ጦርነቱ በእግዚአብሔርና በሰይጣን መካከል ያለ ነው። ስንት ሞተ እስራኤላዊ? እግዚአብሔር በሕዝቡም ላይ ይፈርዳል። የእግዚአብሔር ቃል ኪዳኖች የሚሻሩ ናቸው። ማንንም በእግሩ የሚሄድ ሰው አምላክ ነው ማለት አልችልም። ሰብአዊ ነገሮች ባይዘወይ ከእግዚአብሔር ሐሳብ ጋር ይጣላሉ። እግዚአብሔርማ ምልክት እንዲሆነን ብሎ እኮ እግዚአብሔር የለም በተባለበት አለ የሚል መጽሐፍ ቅዱስ ቤተ መንግስት ውስጥ የሚያስገባ ሰው አመጣ። ትንቢቱን ለነቢያቱ መተው ነው አስፈላጊ የሆነው ብለው ዓለምን በሙሉ ጠቅልላ ያዘች ሀገር እስራኤል ናት። አንድ ዓመት እድሜ ያልሞላት ከሌላ 6 አገሮች ጋር ተባብራ ዓለም አጥፋት ትል ሳምቲንግ። የአብርሃም ዘር ስንል ፍልስጤማውያንስ የሱ ዘር አይደሉም ወይ? የእግዚአብሔር ሰው ቃል አውጣብኝ ይሉኛል። ከየት ላምጥች ላውጣው? በዚህ ጥፋታቸው ሁሉ ውስጥ እንኳን ቢሳሳቱም ስቲል እግዚአብሔር ህዝብ ናቸው። እንዲሆነ ነገር ብናገር ኔጌቲቭ የሆነ ነገር ያንተንትን በአንድ ጊዜ ላይ ነው የሚደርሰው። አንጨምርበት። ቤተክርስቲያን የሆነ ጊዜ ሪቫይቫል ይነሳና ተመልሳ ወደ ድንግዝግዝ፣ ወደ ድካም፣ ወደ ሃይማኖተኝነት ትመለሳለች። አይሁድ የለም፣ ግሪክ የለም፣ ጨዋ የለም፣ ባሪያ የለም፣ ሴት የለም፣ ወንድ የለም ይላል። እስራኤል ለምንድን ነው እንድትጠፋ የተፈለገበት ምክንያት? ኤንጅል ስሉ ወርዶ እንደተዋጉ አይነት ሂስቶሪ አለ። ይባርከህ አዶናይ በይሽመርሃ ያኤር አዶናይ ፓልና በለካ በይሆንሃ። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ያሾው ፕሮግራማችን ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ እንደዚሁም በኮሜንት መስጫው ላይ ሐሳባችሁን ምክራችሁን ስለአካፈላችሁን እጅግ አድርጌ አመሰግናለሁ። የዛሬውንም ክፍለ ጊዜ ደግሞ ተከታትላችሁ ስክሪኑ ላይ ባለው አድራሻ ሐሳባችሁን ምክራችሁን እንድታካፍሉን አደራ ማለት ፈልጋለሁ። የእስራኤልና የፍልስጤም ጦርነት እንደምታስታውሱት ከተጀመረ ቆየት ብሏል። እንደ ክርስቲያን እንደ ቤተ ክርስቲያን ያው ወቅታዊ ጉዳዮችን እንደዚህ አይነት ጉዳዮችን መከታተል ተገቢ ነው ብለን ስላሰብን ከዚህ ቀደምም አንድ ሁለት ፕሮግራሞችን ሰርተናል። ከዛ የተነሱ ሐሳቦችን ይዘን ደግሞ ዛሬ በዛ ዙሪያ ላይ ውይይት እናደርጋለን። እንግዲህ አድርጌ ደግሞ የጋበዝኩላችሁ ከዚህ ቀደም እዚሁ መድረካችን ላይ ተገኝተው ሐሳባቸውን ያካፈሉን ራባይ ኮከብ ገዳቡ ዛሬ ከኔ ጋር ናቸው። ከአሙድ ሃይሽ መሳያኒ ኮንግሬጌሽን በእስራኤል ያለውን መስራች ናቸው። እንደገና ሃውስ ኦፍ ኢስራኤል ኢንተርናሽናል ሚኒስትሪን ደግሞ በፕሬዝደንትነት እየመሩ ይገኛሉ። ከእሳቸው ጋር ደግሞ አብረው ቆይታ ከኔ ጋር የሚያደርጉት ደግሞ ዶክተር በቀለ በደዳ ናቸው። ዶክተር በቀለ የግሎባል ዲሳይፕልስ የወንጌል አገልግሎት የአፍሪካ ፕሬዝዳንት በመሆን እያገለገሉ ነው ያሉት። ዛሬ ሁለት እንግዶች አሉኝ። መልካም ቆይታ እንደምናደርግ ተስፋ አደርጋለሁ። አብራችሁን ቆዩ። ሁለታችሁንም እንኳን ደህና መጣችሁ ብያለሁ። ሻሎም። ያው ራባዩ ከዚህ በቀደም ብቅ ብለው ነበር፣ እናመሰግናለን። ዛሬ ደግሞ ዶክተር ተጨምረሃል። በጣም ቴንክ ዩ ስለተገናኘን፣ ዛሬ በጣም ደስ ብሎኛል። ጥሩ ጥሩ ሀሳቦች እናነሳለን ብዬ አስባለሁ። በተለይ በእስራኤል እና በዛ አካባቢ የሚካሄዱ እንቅስቃሴዎች በሙሉ የቤተ ክርስቲያን ትኩረት የሚያስፈልጋቸው ይመስሉኛል። ከቅዱስ ቃሉም ጋር ተያይዞ ብዙ ጉዳዮች ስላሉ እና ከዛ ተያይዞ አንዳንድ ሀሳቦች ከዚህ ቀደምም ስንጫወት ነበር። ራባይም ከክቡር አምባሳደሩም ከእስራኤል ጋር ያነሳናቸው ሀሳቦች ነበሩ እና ከዛም አንዳንድ የመጡ ጥያቄዎችም ነበሩ። እነሱንም ይዘን ሌላም ተጨማሪ ሀሳቦችንም ይዘን ዛሬ ቆይታ እናደርጋለን። ተመልካቾች እንደሚጠቀሙ ተስፋ አደርጋለሁ። ቴንኪው። በጣም መነሻ ላርግና በተለይ የዚህ የእስራኤልና የፍልስጤም ጦርነት አሁን ከተጀመረ ወደ ዓመት አካባቢ እየሄደ ነው ያለው። ሚዲያ በሙሉ የሚሸፍነው በተለይ የዚህ የቦታ የይገባኛል ጉዳይ መነሻ እንደሆነ፣ እስራኤልም እንደዚህ የወረራ በአንድ በኩል አካሄዳለች የሚል አለ፣ በሌላም በኩል የሚነሱ ጉዳዮች አሉና መነሻ ባለፈው ከነበረን ውይይት ላይ የተላከልኝ አንድ ኮሜንት ነበር። ከሱ ብጀምር ደስ ይለኛል። ፍልስጤም የሚባል ሀገር አልነበረም የሚል ሀሳብ ምናልባት ራባይ ያን ጊዜ ጠቅሰህ ነበር። ከሱ ተነስቶ የለም፣ ከ12ኛው ክፍለ ዘመን ጀምሮ እስራኤል ከመምጣቷ በፊት ጀምሮ በደቡብ ፍልስጤም አልነበረም ወይ? ኤርሚያስ 47:4 እና ዘዳግም 2:23 ይህንን አያሳይም ወይ? እና ይህንን እንዴት አይታችሁት ነው ፍልስጤም የሚባል ሀገር አልነበረም የሚል መነሻ የተደረገው የሚል ነገሮች አሉ። እና እስቲ ከሁለታችሁ በመጀመሪያ እግዚአብሔር ይባርክ ወንድም አብይ፣ እንደገና የኤክሌሽያ እና የኪያ ሾ ይህንን ኢምፖርታንት የሆነውን ክፍል በጣም አስፈላጊ መሆኑን ተረድቶ ለወንድሞች ለእህቶች እውቀት ለማስጨበጥ ይህን እድል ስለሰጠህን በጣም እጅግ አድርጌ አመሰግናለሁ። ታንኪዩ። አይም ሹር ዛሬ ከኔ የተሻለም ሰው አጠገብ ያለ ፕሮፌሰር ዶክተር በቀለ በጣም ስለ እስራኤል በጣም በጣም ትልቅ ጥናት ያደረገና የመጽሐፍ ቅዱስም ስኮላር ስለሆነ
አብሮ እንግዲህ አንዳንድ ቢጅታዎችንም እሱ ያጠራልናል እና በኔ በኩል ባለፈው ፍልስጤም የሚባል አገር አልነበረም ያልኩት ለተወሰነ ዘመናት ነው እንጂ ከመጀመሪያው ማጀምሮ ፍልስጤም የሚባል ነገር አለ በመጽሐፍ ቅዱስ ላይም ኮስቴድ እንደ ዳዊት የተዋጋው ኮጎላያድ ፍልስጤማዊ ነበር ይላል አይደል እንዴ ነገር ግን እግዚአብሔር ከእስራኤላውያን ከግብጽ ከ430 ዓመት በኋላ አውጥቶ ወደ ከነአን ምድር ሲያስገባቸው የሚጠፉ ህዝቦች ነበሩ ከሚጠፉት ውስጥ አንዱ ነሱ ነበሩ እና ኢያሱ አጥፋ የተባለውን ህዝብ በሙሉ አላጠፋም እንግዲህ እግዚአብሔር ለምን አጥፋለው አናውቅም እግዚአብሔር ነው የሚያውቀው ለምሳሌ የሳኦልን የንግስና ታሪክ እንኳን ስናይ ሳኦል ከንግስናው የተናቀበት ዋናው ምክንያት አማሌቅን አጥፋ ተብሎ ሳይጠፋ አራርቶ ስለመጣ ነው እና ብዙ ጊዜ በዛን ጊዜ የነበሩ በሚድሊስት አካባቢም ከነአን ተብሎ የሚባለው አካባቢ የነበሩ ሰዎች ጣዖት አምላኪዎች የሰው ልጅ የሚገብሩ ለጠላት የሰው እንደም የሚያፈሱ እና እግዚአብሔር የማይወደው የማይከብርበት ቦታ ስለነበረ ነው አብርሃም ራሱ ተጠርቶ ከኡር ወደዛ እንዲመጣ የተደረገው እነዛ ሰዎች መጥፋት ነበርባቸው ለምን እግዚአብሔር ያልፈቀደውን ከእግዚአብሔር ሐሳቦች ሆኖ በመርዲቱ ላይ ትልቅ ርግማን ስላመጡ ያንን ስላደረጉ ነውና ፍልስጤም የሚባል ሀገር አልነበረም ስል ጭራሽ አልነበሩም አይደለም እነዚህ አጥፋ የተባለውን ሳይጠፋቸው ከቀረ በኋላ ከዛ በኋላ ግን ተበተነው ነበር ልክ እስራኤላውያን በአለም ዙሪያ እንደተበተኑት እና በጣም ጥቂት የሆኑ ህዝቦቹ ነው ቀርተው ነበር አሁን ያሉት ፍልስጤኖች ባይዘወይ ትክክለኛ ፍልስጤኖችም አይደሉም አረብ ሀገር የነበሩ ከአረብ ሀገር ተሰብስበው የመጡ ናቸው እንጂ ትክክለኛ ኦሪጅናቸው እነዚህ ሰዎች ፍልስጤናውያን ናቸው ብሎ ለማለትም ምንም አይነት ኤቪደንስ የለንም ግን ስለ ከነአን ብዙ ባለፈው እንደተናገርኩት ከመጽሐፍ ቅዱስም ውጪ በጂኦግራፊ ሳይንቲፊክም በሆነ መንገድ በሪሰርች በጣም ከነአን የእስራኤል እንደነበረች ኢቭን የግብጽ ሊቃውንት እንኳን ሳይቀር ጽፈውት እንደነበረ እናያለንና በዛ መልክ መግለጽ ነው እንጂ ፍልስጤም የሚባል አልነበረም ማለት አይደለም አሁን የተቀሰከው ዘዳግም ሁለትም ሆነ ኤርሚያስ ላይ ያለው እኮ የሚናገረው ነበሩ ነገር ግን እነሱም ራሳቸው አጥፍተው ነው ሌሎችን አጥፍተው ነው እነሱም እዛ ቦታ ላይ የተገኙትና ያንን ለማለት ነው እንግዲህ ዶክተር በቄ ይጨምራል ብዬ አስባለሁ በተለይ ዶክተር ስትጨምርልና የይዘብታነሳልኝ ቀደም ስታጫውተን ነበርና ከ ቀዳሚ የቦታ ይዞታ ላይ ከመኖር አንጻር የእስራኤልም ቀዳሚ የቀዳሚነት ራሱ ያጫወተከን ነገር አለና እሱንም እንድታያይዝ ልብዬ ራባይ እንዳነሳው በተለይ በዘፍጥረት 15 ወደ ኋላ ሄደን ቁጥር 15 ቁጥር 16ን ብንመለከት እግዚአብሔር ለአብርሃም የገባው የተስፋ ቃል ነበረ እግዚአብሔር አብርሃምን የጠራው ከኡር ወይም ከከለዳውያን ወይም ደግሞ በአሁን ዘመን ኢራቅ ከሚባል ቦታ ነው አንዳንድ ጊዜ ራሱ አይሁድ ማን ነው አይሁድ ምንድነው ለሰው አንዳንድ ግራ ያጋባል ይሄንን ካየን አንድ ሆነ አይሁድ የተባለ አይሁድን የተፈጠረ ህዝብ የለም ከከለዳውያን ኡር ከኢራቅ የተጠራው አብርሃም እግዚአብሔር እሱን የጠራው አንድ እሱን የሚያመልክ እሱን ብቻ የሚያመልክ አንድ ኔሽን ለመፍጠር ነው እግዚአብሔር አንድን ሰው ከሆነ ሀገር ፒክ ያደረገው ስለዚህ አብርሃም ወጣ አብርሃምን እግዚአብሔር አገኘው ከነአን ምድር ላይ ምክንያቱም ውጣና ዛሂድ ነው ያለው እግዚአብሔር ከነአን ላይ እያየ ነው ያለው አንድ ህዝብ አለ ምናልባት አንድ ዘር ብቻ ሳይሆን በርካታ ህዝብ ነው ያለው ምናልባትም እዚህ ዘፍጥረት 15 ላይ ጠቅሷቸዋል ህዝቦቹን ስለዚህ ለአብርሃም ምን ብሎ ቃል ይገባለታል እግዚአብሔር ይሄንን ምድር ላንተ ለዘር ይሰጣለው አሁን ህዝቦች አሉ እድል ሰጥቻቸዋለሁ እድላቸውን መጠቀም እንግዲህ አለመጠቀም የነሱ ፈንታ ነው ጽዋቸው እስካሁን አልሞላም ጽዋ የኃጢያታቸው ጽዋ ሲሞላ ግን ከ430 ዓመት በኋላ ከግብጽ ወጥተው ወደዚህ ይመጣሉ እስከዛ ሰዓት ድረስ ግን እግዚአብሔር ቻን ሰጣቸው ማለት ነው ስለዚህ በከነአን ያሉ ህዝቦች በሙሉ ጣዖት የሚያመልኩ ለሚያመልኩት ጣዖት የሰውን የልጆችን የጻናትን መስዋዕት የሚያቀርቡ ምድርቱን ያረከሱ ናቸው እግዚአብሔር ጻድቅና ኃጢያትን ጄጅ የሚያደርግ አምላክ ነው
ኃጢአትን እግዚአብሔር ይፈርዳል። ለምሳሌ ወደ ኋላ ከሄድን ዘፍጥረት 6 እስከ 9 የሰው ልጅ ሁሉ በውሃ ይጠፋበት ነው። እንግዲህ ከዛ በኋላ እግዚአብሔር አሁን አንድ ሱን የሚያመልክ ህዝብ እየፈለገ ነው ያለው። ከአብርሃም ጀመረ ማለት። ስለዚህ ለአብርሃም አመጣው ከናን መጣ። ከዛ በኋላ አብርሃም ህዝቡ ወደ ግብጽ ወረደ። ከግብጽ ሲመለሱ 12 ነገድ ያዕቆብ ልጆች ሆኖ አንደኛው ይሁዳ ነው። ይሁዳ ሲሰፍሩ ሳውዘርን አካባቢ ይሰፈረው ወደ ኢየሩሳሌም ጥግ አካባቢ ይሰፈረው እና እንደምናቀው ጌታችንም ከይሁዳ ነገር ነው የመጣው። ስለዚህ ይሁዳ የሚለው ይሄ ይሁዲ አይሁዳዊ ይሁድነት በጊዜ ቆይታ በሊትሬቸር አይሁዲ ይሁዲ የሚለው የግሪኩም የላቲኑ ወደ ጂውስ አደገ ማለት ነው። ስለዚህ የጂው መነሻ ምን ነበር ካልን ኢራቅ ነው። ይሄ ህዝብ ግን ፓርቲኩላር ልዩ የሚያደርገው ምንድነው ካልን እግዚአብሔርን በማምለክ ለያሁዌ በመገዛት ጣዖትን በሙሉ ከመድረገስ በማጥፋት። ስለዚህ ከነአን በዚህ ህዝብ ተጸዳለሽ ማለት ነው። ስለዚህ ከነአን ያሉ ሰዎችን እንዲወገዱ እግዚአብሔር ሲፈርድ ሁለት ነገር ነው ዛይ ሆኖ፣ አንደኛው የእግዚአብሔር ጀጅመንት በኃጢአትና ኃጢአትን በሚያደርጉት ላይ፣ ሁለተኛው ደግሞ የእግዚአብሔር ተስፋ ፍጻሜ ለአብርሃም ከ430 ዓመት በኋላ። ስለዚህ ከነአን ሲመጡ እስራኤላው እንደውም ሁሉን ማጥፍቶ ጨርሶ አይደለም የሆነ ተራራ ላይ ነው ያያዙ ተተሰነ ቦታ አልተያዘ መሬቱ በሙሉ። ይሄ ጊዜ 13ኛ መቶ ክፍለ ዘመን ነው ከክርስቶስ ልደት በፊት። ወደ ፍልስጤም ከመጣን ፓርቲኩላርሊ በከነአን ከሚኖሩት መካከል ኋላ አንዱ ይሁን እንጂ ቀደም ብሎ አልነበሩ የገቡት በ12ኛ መቶ ክፍለ ዘመን ነው። ስለዚህ እስራኤላውያን ይቀድማሉ ማለት ነው በዚህ አይነት። and then 12ኛ ላይ የገቡት ራሳቸው ፍልስጤማውያን በዘዳግም ምዕራፍ 2 ቁጥር 23 ላይ سنመለከት አንድ ህዝብ ስሙ ተጠቅሷል እዚህ ጋር ቁጥር 23 ላይ እስከ ጋዛ ድረስ ባሉት መንደሮች የኖሩትን ኢያውያንን ይላል በተመለከተ ከካፍቶር የሚባሉት አሁን ፍልስጤማውያን ማለት ነው። ከካፍቶር ወጥቶ የመጡት ካፍቶራውያን የካፍቶር የሚባለው ምናልባት ወደ ሜዲትራኒያን አካባቢ ቀርጤስ አካባቢ የሚሄድ ነው። ምናልባትም ከአሁኑ ክረንት ቱርክ ጋር የሚገናኝ ነው። ከዛ አካባቢ ነው የመጡት። እነርሱን አጥፍተው መኖሪያ እዚያ አደረጉ ይላል። ስለዚህ እስራኤላውያን ከመጡ በኋላ ሌላ ቦታ ነው ያዙት። እነዚህ ደግሞ አደስ አፍተር ላይክ 1 ሴንቸሪ መጥተው ያዋን አጥፍተው ነው የገቡት። ሶ እስራኤላውያን ከነአን ተሰጥቷቸዋል። የሰጣቸው እግዚአብሔር ነው ምድርቱንም ለመቀደስ ጭምር። ይሄ ደግሞ የእግዚአብሔር ፕሮግራም ነው። እግዚአብሔር በኖህ ዘመን ፈርዷል፣ በየዘመናቱ እስራኤል ላይም ፈርዷል። በመጨረሻም ደግሞ ወደ ሲኦል የሚሄዱ ያላመኑ ሰዎች ይኖራሉ። ሰይጣን ላይ ተፈርዷል፣ ሰው ላይ ፈርዷል። እግዚአብሔር ፈራጅ አምላክ ነው። ስለዚህ በዛ ጊዜ የነበረውን ጦርነት ከፍርድ አንጻር ካየነው አጥፍታችሁ ጨርሳችሁ ግቡ ያለው እግዚአብሔር ነው። ከምን አንጻር ካየን ከፍርድ አንጻር። ስለዚህ ሁለቱ ነገር እና ያለን ፍርድና ተስፋ ማለት ነው። እንግዲህ አልነበሩም ካልን ልክ ነው፣ አልነበሩም። የመጡት ከነሱም በኋላ ነው የመጡት። ከመጡ በኋላ ደግሞ ሌላ ህዝብ አጥፍቶ እነሱም የገቡት። ከገቡ በኋላ ግን ራሳቸው ጣዖታቸውን ጀመሩ፣ አምልኳቸውን ጀመሩ ማለት። እንግዲህ ለ2500 ዓመት ከእስራኤል ጋር እየተዋጉ ነው የቆዩት። በነ ሳምሶን ዘመን፣ በነ ዳዊት ዘመን፣ በመሳፍንቶችና በነገስታት ዘመን ሁሉ ማለት ነው። ሶ ኢትስ ላይክ በጣም ረጅም ዓመት የፈጀ ጦርነት ነው። እርግጥ ፍልስጤም ሃያላን ናቸው፣ እንደነ ጎልያድ አይነት ሰዎች ያሉበት ነው። ዝም ብሎ ቀላል ህዝብ አይደለም፣ በጣም ጦረኛ፣ በጣም ተዋጊ ህዝብ ነው። ስለዚህ አጀንዳቸው እስራኤል ማጥፋት ነው በመሰረቱ። አሁንም እንኳን ቢሆን በልባቸው ቢያንሱም እንኳን ማጥፋት ነው አጀንዳው። እስራኤል ብትጠፋ ደስ የሚላቸው ያን ሐሳብ ደግሞ ስሩ አውት ዘ ፓለስቲኒያን ስሩ አውት ዘ ሪጅንም ተጋብቶ ሐሳቡ እስራኤልን ማጥቃት ማጥፋት የሚለው አይ ቲንክ ያለ የቆየ የነበረ ሐሳብ ነው። ግን እስራኤላን ወራሪዎች አይደሉም። ከእግዚአብሔር የተስፋ ቃል አንጻር ካየን ወደ ምድርቱ በእግዚአብሔር ተስፋ ቃል የመጡ እግዚአብሔር ኃጢአታቸው ጽዋ ሞልቷል ይጥፉ
ይውጡ ብሎ እግዚአብሔር ፈረደባቸው ህዝብ ላይ አስወጥቶ ጨርሶ የገቡ ሰዎች ናቸው። ይሄ እንግዲህ እግዚአብሔር ፈንታ ነው። እኛ እግዚአብሔር ለምን ፈረደ ማለት አንችልም። እሱ የሰጠንን ነው። አይ ያው እንዳለ መቀበል ነው። ጽዋቸው ሞላ ካለ አልሞላም ብለን መከራከሪያ አንችልም። መጽሐፍ ቅዱስን መቼም ሁሉን ከተቀበለ ሁሉን የመረዳት ነገር አስፈልጊ መስለኛል። ግን ምናልባት ለሁለታችሁም ላቀርበውና አንዳችሁ ተዳስሱት ይሆናል ብዬ አስባለሁ። ለምሳሌ ይሄ አሁን በዋናነት ጦሩንም የሚመራው በዚህ በፍልስጤም በኩል ያለው ሐማስ የሚባለው ድርጅት በግልጽ የሚያራምደው የሚናገረው ነገር አለ አይደል? እስራኤል እስክትጠፋ ድረስ ነው የምንዋጋው የሚል ነገር ሁሌ ደጋግመው የሚናገሩት ነገር ስለሆነ ሚዲያ ላይ ያለ ንግግር ስለሆነ ምናልባት ይሄ እስራኤልን ማጥፋት የሚባለው ነገር ከመንፈሳዊ መነጽር አንጻር የምንመለከተው ጉዳይ አለው። እስራኤል ለምንድን ነው እንድትጠፋ የተፈለገበት ምክንያት? እግዚአብሔርስ ደግሞ እስራኤል እንዳትጠፋ የሚፈልግበት ምክንያት ምናልባት ከዛ አንጻር የምንመለከተው ነገር ይኖራል? ያ ጥሩ ነው። በመጀመሪያ ኤርምያስ 47 ቁጥር 4ን ምንድን ነው የሚለው? ይህም የሆነው ይላል ፍልስጤማውያንን ሁሉ ያጠፋ ዘንድ የቀሩትንም ረዳቶች ሁሉ ከጢሮስና ከሲዶና ይቆርጥ ዘንድ ስለሚመጣውም ቀን ነው እግዚአብሔር ይላል ፍልስጤማውያንና የከፍቶር ደሴት ቅሬታ ያጠፋልና። ቅድም ዶክተር ሲናገር ነበረ፣ እነዚህ ፍልስጤማውያን ከፍቶር የሚባሉትን ህዝቦች አጥፍተው ነው እነሱ የወረሱት። ሁለቱም መጥፋት እንዲጠፉ የተወሰኑ ናቸው። ለምን? እግዚአብሔር ያየው ነገር ስላለ ማለት ነው። እና ከዛ አንጻር ብናየው ጥሩ ነው። ምናልባት አሁን ያለው ሶሻል ሚዲያ እንደገና የሰብአዊነት የሚባል በዓለም ዙሪያ በጣም እየተቀነቀነ ያለ ፖለቲካ አለ ወይም ደግሞ አስተምሮ አለ ወጣቱንም ዓለምን በሙሉ የያዘ እና ይሄኛው ከእግዚአብሔር ሀሳብ ጋር የሚሄድ አይደለም። እግዚአብሔር እግዚአብሔር ነው፣ የተገለጠው ለእኛ ነው ይላል ዘዳግም ላይ፣ ምስጢሩ ለአምላካችን ነው። አንዳንድ ነገሮች እኛም የማይገባን አለ። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ያለውን እንዳለ ነው የምንቀበለው። እና ወደ መጣህበት ሀሳብ ግን ስንሄድ ሂዝቦላም ሆነ ሐማስ የተቋቋሙበት ዋናው ዓላማቸው ባለፈውም ትንሽ ተቃቅሸዋለሁኝ፣ ዋናው መመሪያቸው ምንድን ነው? እስራኤልን ከምድረገጽ ማጥፋት ነው። የኢራን ፕሬዚዳንት የነበረው መሐመድ ናጃብ የነበረው ከዚህ ከሁለቱ መሪዎች በፊት የነበረው እስራኤልን ከምድረገጽ እስክናጠፋ ድረስ አንተኛም ብሎ በግልጽ በዩናይትድ ኔሽን ላይ የተናገረው። ይህን የምታየው ምንድነው? ጦርነቱ በእግዚአብሔርና በሰይጣን መካከል ያለ ነው። ሁለት መንግስት ነው ያለው፣ ጨለማ አለ፣ ብርሃን አለ። እንግዲህ እስራኤላውያን ሲጠሩም ቅድም ወንድሜም ጠቅሶታል፣ ዘፍጥረት 12 ላይ አብርሃም ሲጠራ አቴም ኦር ለጎይም ነው። ምንድን ነው? አንተ ለአሕዛብ ብርሃን ትሆናለህ ነው። በቃ ለብርሃንነት ነው የተጠራው። ይህንን ደግሞ ከዘፍጥረት አንስተን እስከ ራእይ ኢየሱስ ክርስቶስ ከመጣ እንኳ በኋላ እናንተ ምንድን ናችሁ? የዓለም ብርሃን ናችሁ። እኔ የዓለም ብርሃን ነኝ፣ እናንተ ደግሞ ዘሴም አይነት ኮሊንግ ነው የብላ አማኞችም የተሰጠን አንድ አይነት የተያዘ እና አሁን እስራኤልን እናጠፋለን ብለው የተነሳው ያው መሪያቸው ሰይጣን ስለሆነ ሀሳባቸውም አጋንንታዊ ስለሆነ በዚህ መሰረት ውጊያው የጽድቅና የኃጢአት የብርሃንና የጨለማ ነው። ስለዚህ ዓላማቸው ይሄ ነው። አሁን እንደምታየው ከኦክቶበር 7 ጀምሮ ኢብን በአንድ ቀን በእስራኤል ታሪክ ውስጥ ሁኖ የማይታወቅ ከሆሊኮስት በኋላ ወይም በዘመናዊ እስራኤል ታሪክ ውስጥ ሁኖ የማይታወቅ በገዛ ምድሯ ላይ 1200 ሰው ነው በአንድ ቀን ያለቀው። ህፃናት አሉ፣ ሽማግሌዎች አሉ፣ ኢቭን የሆሊኮስት ሰርቫይቨርስ አሉ። እንግዲህ ተመልከት፣ ይሄ የምታየው በዛ ውስጥ ደግሞ አገዳደላቸውን ስትመልከት ብዙ አልወጣም ለሚዲያ። በጣም የሚያሳዝን እና የሰው ልጅ ይህን ያህል ጭካኔ ያለው እስክትል ድረስ ነው። እና እስካሁን ድረስ እየቀጠለ ነው። አሁን እንደውም ደግሞ ተባብሶ እነ ኢራንም ኦልሬዲ እየፎከሩና እየገቡበት ነው። እንደውም በቅርብ ጊዜ የምንጠብቀው ትልቅ ጦርነት አለ። ይሄ ምናልባትም የሶስተኛውን የዓለም ጦርነት ያስነሳል ተብሎ ይፈራል። እና ይሄ ነገር መንፈሳዊ ነው፣ ይሄ ምድራዊ ነገር አይደለም። እና እኛ እንደ መንፈሳዊ ነው ማሰብ ያለብን ብዬ አስባለሁኝ። ትንሽ ሰፋ አድርገን ብናየው የዚህ ጦርነት መነሻው አሁን አይደለም። እንግዲህ ወደኋላ ሄደው ምናልባት 2500 ዓመት ድረስ የቆየ ይፈልጋል። ሂስቶሪካሊ ቅድም እንዳልነው ከአብርሃም ነው የሚጀምረው። መሬቱ ይሄንን ምድር እሰጥሃለሁ ያሉትስ ጨርሰዋል ከኔ ጋር። እግዚአብሔር ሊፈርድ ነው ማለት ነው።
እንደ ጥፋቷ በጦርነት ይሄ ይሄ መሬት በእግዚአብሔር ሊያዝ እግዚአብሔር አንድ የሆነ መሲሁ የሚመጣበትን ዘር እግዚአብሔር የማባዛት የማቆም ኢንስቶል የማድረግ አጀንዳ ነበረው እግዚአብሔር። እስራኤላውያን ከዲካማቸው የተነሳ በወቅቱ ምድርቷ ላይ ያሉት ሰዎችን ጨርሶ ፈጽሞ አልገቡም። እንግዲህ ይሄንን ስንል ትንሽ እንደ ሰው ነው ምናስበው አይደለም። ሰው ሲሞት ማንንም ደስ አይልም እንደው ተክልም አይደለም። እግዚአብሔር ግን ሲፈርድ ለምሳሌ በጥፋቷ ያ ሁሉ ሰው ሲያልቅ ብዙ ሰው ሲኦል ሲሄድ is that fair ብለ መጠየቅ እንችላለን? እግዚአብሔርን መጠየቅ አንችልም። እግዚአብሔር መብት አለው መፍረድ። ስለዚህ ይሄ ጦርነት ታሪኩ ረዘም ያለ ነው። ኋላ ደግሞ እስራኤላውያን እግዚአብሔር ራሱ ቀጣቸው። እግዚአብሔር እስራኤልን ቀጣ ራሱ። ሁለት ጊዜ እስራኤል ፈርሳለች ከመንግስትነትም ተሽራለች። ለምሳሌ በባቢሎን ምርኮ ጊዜ አሳልፎ ሰጣቸው እግዚአብሔር ቤተ መቅደስ ሁሉ። ለምን አልኖሩማ በትክክል? ስንት ሞተ እስራኤላዊ? እግዚአብሔር በህዝቡም ላይ ይፈርዳል። ከዛ በኋላ ግን ከሰባት በኋላ አስተምሮ እንደገና በደንብ ቢሄቭ ሊያርጉ እግዚአብሔርን ለጌታ ሊኖሩ ለአምላክ ሊኖሩ መለሳቸው። መሲሁን ከመጣ በኋላ መሲሁን የገደሉት እነሱ ራሳቸው ናቸው። በሰባ ዓመት ነው እንደገና ያው እስራኤላውያን ተበተኑ ተመልሰው ህዝብ የሆኑት በ1948 ነው። እንግዲህ እግዚአብሔር እንደገና ሪስታብሊሽ ያደርጋቸው ወደ መሬታቸው ወደ ስፍራቸው ሲመለሱ በየገቡት ኦሬዲ መሬት ላይ ነበሩ። በኢሉስትሪ የተገዙ ጥቂቶች ቢኖሩም በሚሊተሪ ነው የገቡት። በጊዜው የነበሩ ሰዎች ደግሞ ሚሊተሪ በሚሊተሪ ተዋክተዋል እነሱ ማለት ነው። ሰው ከፍተኛ ጦርነት ነው የነበረው። ስለዚህ የመጀመሪያው ጦርነት 1948 ወይም 1948 በፈረንጆች አቋጥር የነበረው ጦርነት እስራኤልን ለማጥፋት 4-5 የአረብ ሀገሮች ግብጽ፣ ጆርዳን፣ ሶሪያ፣ ሊባኖስ፣ ኢራቅ ከዛ እስራኤላውያን መቼም አንድ ሀገር በ6-7 ሀገሮች ተከቡ። ቁጥራቸው በጣም ትንሽ የሆነ ማሸነፍ እግዚአብሔር ካልሆነ በስተቀር ምንም ሊሆን አይችልም። 3000 ዓመት ታሪክ ያላት ግብጽ፣ 1 ዓመት እድሜ ያልሞላት አገር ከሌላ 6 ሀገሮች ጋር ተባብራ አለማጥፋት did something አሸንፎ ቀጠሉ። እንደገና በ1956 ከግብጽ ጋር በስዊዝ ካናል ምክንያት እንደገና በ1967 የስድስቱ ቀን ጦርነት ዘሆል አረብ ነው የተዋጋው። ያንንም አሸነፉ። እንደውም አንዳንድ በጣም ምንሰማው ነገሮች ኤንጅል ሁሉ ወርዶ እንደተዋጉ አይነት ሂስቶሪ አለ ቴስቲሞኒስ አሉና ከዛ በ1973 ዩብ ኮምፐል ጦርነት ከዛ እንደገና ይቀጥል። እንግዲህ ይሄ ሂስቶሪካሊ እስራኤል እንደ ወራሪ ስለምትታይ አካባቢ ላይ ያለው ኔሽንስ ኦር ካንትሪስ እንድትጠፋ ነው የሚፈልገው። ስለዚህ ምን አይነት ሜንታሊቲ ዴቨሎፕ አደረገ ማለት ነው? አንታይ ሴሚቲዝም ወይም አንታይ ጂው ጀነራሊ ማለት ከልጅነታቸው ጀምሮ ሁሉ በቃ እንደ እስራኤል እንደ ጠላት ማየት እንደ እባብ ማየት ቢቻል ሁሉም ሰው እስራኤል ጠላት እንደሆነ የማድረግ ፕሮፖጋንዳው ነበረ ከዚህ ታሪክ ጀምሮ ማለት ነው። ሶ አንታይ ሴሚቲዝም አለ፣ ያ ታሪካዊ ጦርነት አለ። ሌላው ደግሞ የውጭው ይሄ ዓለም አቀፉ ማህበረሰብ ደግሞ ስታየው የሚያየው ከእግዚአብሔር አንግል ሳይሆን ከፖለቲካል አንግል ነው። ከፖለቲካ አንግል ደግሞ ካየ እስራኤል የሚደግፉት አሜሪካኖች ናቸው፣ አውሮፓዎች ናቸው። ስለዚህ ከነጮች ጋራም ደግሞ ጥላቻ ካለው ሁኔታ አንጻር እነዚህ ደሃ አገሮች ሀብታም አገር በሀብታሞች አገር በሚደግፏትን እስራኤልን የመቃወም ቴንደንሲ ደግሞ አለ። ዳልብሪ ሲ ሲ ዳዌ እንደዛ የማይት ስለዚህ ፍልስጤምን የመደገፍ ኢቭን አሜሪካን መቃወም በዛ ማለት ነው። ምክንያቱም አሜሪካንስ ስትሮንግ ሰፖርተርስ ናቸው። ለምን ከተባለ ብዙ አይሁዳዊ አሜሪካን ያለው ብዙ ሀብታሞች እዛ ነው ያሉት። ስለዚህ ኢትስ ኦል አባውት አይሁዳውያን ህዝባቸው እንዲጠፋ አይፈልጉም። ስለዚህ አሜሪካ ጫና ይፈጥራሉ። ያ እንትና አለ። ስለዚህ በዛ ምክንያት ጎራ ራሱ ይፈጠር አለ። ስለዚህ ዘ ሞመንት አሜሪካ ከነሱ ጋር ስትቆም ሌላው ደግሞ ከዚህ ጋር ይቆማል። ስለዚህ ይሄ ቅድም ፓስተር እንዳለው ወደ you know የመጨረሻው ጦርነት ወደ 3ኛ 4ኛ ዓለም ጦርነትም ሊሄድ ይችላል። ምክንያቱም ጎራ የመክፈል ነገር አለ ማለት ነው። ይሄ ብቻ ሳይሆን እንግዲህ በተለይ የፕሮፓጋንዳው ዘመቻ ይሄ ሚዲያ ዘመቻ ባይ ዘ ዌይ ያው እንዳረከው ነው። እናንተ ሚዲያ ያላችሁ ሰዎች ልታቀርቡ የፈለጋችሁትን በጣም ታጎሉታላችሁና ይጎላል።
ብዙ ማይታይ ግን በሚዲያ ምክንያት የጎላ ብዙ ነገር አለ። እንግዲህ ይሄና ሌሎችም መንፈሳዊ ደግሞ ሃይማኖታዊ ለምሳሌ ኢየሩሳሌም አሁን ለሁለት ትልቅ ሃይማኖቶች ምንድን ነች? መነሻ የሆነ ሃይማኖት መቅደስ ነች። ኢየሩሳሌም ተቀዛ አለ የአረቡ ደግሞ እንትን መስጊድ አለ። ሶ ኢንተረስቱ ምንድነው? ዘ ሆሊ ፕሌስ ለሁለት ትልልቅ ሃይማኖቶች ማለት ግማሹ ስለ ሃይማኖት ነው የሚዋጋው፣ ግማሹ ከታሪካዊ ተነስተው ነው የሚዋጋው፣ ግማሹ ከእስራኤልን ከሚደግፉ ሰዎች ተነስተው ነው የሚዋጋው። ሶ ይሄ እስራኤልን መካከል ላይ በተለይ ደግሞ ከአረቡ ወርልድ ከአረቡ እይታ አንጻር ስናይ በትጠፋ ያ ቅዱስ ቦታ ነፃ ይሆናል፣ በትጠፋ እነዛ ምስኪን አረቦች ነፃ ይወጣሉ የሚል አሳሰብም ስላለ በትጠፋ የሚለው ይበልጣል ማለት ነው። እኔ ከእስራኤል አምባሳደር ከነበሩት ክብሩ አምባሳደር አለልኝ ጋር ቃለ መጠይቅ ሳደርግላቸው ከትንቢታዊ ፍጻሜ አንጻር አንስቼላቸው ነበር። እኔ ክርስቲያን አማኝ ስለሆንኩኝ እንደ መንፈሳዊ ሰውና እሳቸው ትንቢቱን ለነቢያቱ መተው ነው አስፈልጋ የሆነው ብለውኛል። እና እናንተ ምናልባት አሁን ከነቢያቱ ወገን ናችሁ ብዬ ስለማስብ ለእናንተ ማቀርበው ምናልባት እናንተ ትዳስሱት እንደሆነ ብዬ ተስፋ አረጋለሁ። ምክንያቱም አሁን ታሪካዊ ያስቀመጥክልኝ ነገር በሙሉ ሌሎች ሰዎች በትንቢታዊ ምንጽር ውስጥም ደግሞ ይዳስሱታል ማለት ነው። ስለዚህ ይሄ አካሄድ ምናልባት ሶስተኛ አራተኛ ጦርነትም አካባቢ ከዳሰሰ ሌሎችም ደግሞ ቅዱስ ቃሉ ላይ ወዳሉ የትንቢት ፍጻሜዎች የሚያደርሰን እንቅስቃሴ ሊሆን ይችላል። ይሄንን እናንተ እንዴት ታያላችሁ? ጥሩ ነው፣ ወደዛ ነው የምንመጣው። ግን አሁን ዶክተርም እንደተናገረው የከነአን ጉዳይ እግዚአብሔር ለአብርሃም የሰጠው ዘፍጥረት ምዕራፍ 15 ላይ እናየዋለን። ዘፍጥረት ምዕራፍ 15 ቁጥር 7 ላይ ይህችን ምድር ተወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣው እግዚአብሔር እኔ ነኝ። ስለዚህ አብርሃም ያ ከነአን የሚባለውን አገር በሙሉ ተረክቦታል። በቃ ምድር የእግዚአብሔር ናት። ልክ አሁን ይሄ ቤት ለምሳሌ አንተ አልሰራኸውም ወይ ተከራይተዋል ወይ ገዝተዋል። አሁን የምታዝበት አንተ ነህ። ምናልባትም ከገዛኸው የሰራው ሰው ለአንተ ሙሉ በሙሉ በስም ካዛወርበት ቀን ጀምሮ ይሄ ቦታ ያንተ አይደለም፣ የእሱ አይደለም፣ ያንተ ነው። ኦልሬዲ በስምህ ህጋዊ መብት አለ፣ ማንኛውንም ነገር ይዛል። ለእስራኤላውያን እግዚአብሔር ለአብርሃም ያለው ከኡር አውጥቼ ወደዚህ ያመጣሁህ ለአንተና ለዘርህ ምድር ትኖርባትና ትገዛት ዘንድ ነው ይላል። ስለዚህ አሁን ይሄ ነው ትልቁ ችግር። ለምሳሌ ኢትዮጵያ ለምንድን ነው ከጣሊያን ጋር ያን ያህል ጊዜ ተዋጋችሁ? ለምን? ጣሊያን እኮ መጣ፣ በቃ እኔ ኢትዮጵያን መውረስ ፈልጋለሁ አለች። ኢትዮጵያን ምን አሉ? አንሰጥም። ለምን ሲባል የአባቶቻችን መሬት ነው። አየው፣ አሁን የእስራኤልና የፍልስጤምም ጦርነት እንደዛ ነው። እግዚአብሔር በዲድ ኦልሬዲ ለአብርሃም ሰጥቶታል። መስጠት ብቻ አይደለም ደግሞ በዛ ምድር ውስጥ እስራኤላውያን ረጅም ዘመን ቆይተውባታል፣ እስላም ከመምጣቱ በፊት፣ ፍልስጤም ከመምጣቱ በፊት። እና አሁን ያለው ይሄ የቦታ ጦርነት ከቦታው አይደለም ዋናው ነገር፣ ከተጠራው ህዝብ፣ ያንን የተጠራ ህዝብ ማጥፋት፣ የእግዚአብሔር ስም ያለበትን። እንግዲህ ተመልከት፣ በዓለም ዙሪያ በጣም ትንሽ አገር የምትባል ነገር ግን ደግሞ ዓለምን በሙሉ ጠቅልላ የያዘች ሀገር እስራኤል ናት። ምናልባት በኢትዮጵያ አርሲ ማታል አርሲ ክፍለ ሀገር የጥንቱ እንግዲህ አሁን እንደሆነ ባላውቅም እሷን የማታል ሀገር አንተም አይታታል ደ በአንድ ቀን አንድ ሰው ከጫፍ እስከ ጫፍ ይጨርሳታል። ያቺ ሀገር በሙሉ የዓለምን ህዝብ እስላሙንም ክርስቲያኑንም የሚያምነውንም የማያምነውንም አንድ ላይ ይዛ የምታጨቃጭቅ ሀገር ናት። ለምን ሲባል የእግዚአብሔር እጅና የእግዚአብሔር ዓላማ ስላለባት ነው። ለዚህ ነው እግዚአብሔርም ስለ ኢየሩሳሌም ሰላም ጸልዩ ይላል፣ የንጉሥ ከተማ ናትና። እና አሁን ህዝቡ በተለይ አማኙ ሊረዳው የሚገባው ነገር ይሄንን ነው። ይሄ ነገር ወዴት ነው የሚወስደን? ልክ ነው፣ አሁን ቅድም እንዳልኩት ወደ ሶስተኛው ዓለም ጦርነት ይወስደናል። የማይቀር ነው፣ ሶስተኛው ቤተ መቅደስ መሰራቱ አይቀርም። አሁን ደግሞ ዋናው ትልቁ ችግር ቤተ መቅደሱ እንዳይሰራ የሆነበት ምክንያት አላስካ የሚባል ሞስክ እዛ ዋናው መስጊዱ ላይ መቅደሱ ላይ ተቀምጧል። እስራኤል ደግሞ መስጊዱ ቤተ መቅደሱ እንዲሰራ እግዚአብሔር የፈቀደበት ቦታ ደግሞ ያ ነው። አብርሃም ልጁን የሰዋበት፣ ይስሐቅን ለመስዋዕት ያቀረበበት፣ ጌታ ኢየሱስ የተሰዋበት፣ እግዚአብሔር የመረጠበት የዓለም እምብርት የሆነች ያቺ ቦታ ናት።
ወደ ስር ገብተህ ስትመለከት የሶሎሞንን ቤተ መቅደስ ፋውንዴሽኑን ታገኛለህ። ላይ መስጊዱ አለ፣ እታች ግን ፋውንዴሽኑን እናገኛለን። ስለዚህ አይሁዶች አሁን ቤተ መቅደሱን መስራት የሚፈልጉት እዛ መስጊዱ ላይ ነው። መስጊዱ ሲፈርስ ደግሞ እርግጠኛ ነኝ የዓለም ህዝብ እንደገና ሊነሳ ነው። ስለዚህ ወዴት እየሄድን ነው ማለት ነው? ወደ ትንቢቱ ፍጻሜ፣ ወደ ጦርነቱም እየገሰገስ እንሄዳለን። ትንሽ ልጨምር። በተለይ ከመጨረሻ ዘመን አንጻር ካየ ነው እንግዲህ እስራኤል ትናንት፣ እስራኤል ዛሬ፣ እስራኤል ወደፊት የሚለው ምናልባት ማየት ያስፈልገን ይሆናል። ብዙ የመጽሐፍ ቅዱስ ተማሪዎች አስተማሪዎችም ትንሽ እንደየስኩል ኦፍ ቶታቸው ወይም ደግሞ እንዳተረጓጉማቸው የሚያዩት አንድ የተወሰነ ክፍል አለ። ለምሳሌ ሮሜ 9:11 ዘጠኝን ጥሪውን ያሳያል፣ 10 አሁን ያለችበትን ሁኔታ ያሳያል፣ 11 ደግሞ የወደፊት ሙላቷን ያሳያል። ምናልባት ኋላ ልናንሳው እንችላለን፣ ግን ከዚህ ትንቢታዊ ሁኔታ አንጻር ስንመለከት ግን ሁለት መጨረሻ ዘመን መምጣቱን የሚያመላክቱ ከእስራኤል ጋር በተያያዘ ሁለት ትልልቅ ነገሮች አሉ። አንደኛው ጌታ ኢየሱስ ምን አለ? ማቴዎስ 4 ላይ ቁጥር 14 ላይ መጨረሻው ምልክቶችን ብዙ ነገር ከዘረዘረ በኋላ ጦርነት ይሆናል፣ ሐሰተኛ ነቢያት ይነሳሉ፣ ብዙዎች ይስታሉ፣ ብዙ ብዙ ካለ በኋላ መጨረሻ ላይ ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያኔ መጨረሻ ይሆናል አለ። ይቺኛዋን ያዝልኝ። ከዛ ልክ ከዚሁ ጋር ተያይዞ በጣም ኢምፖርታንት ደግሞ ፓስተር የጠቀሰው እንግዲህ በነቢዩ በዳንኤል የተነገረው የጥፋት ርኩሰት በተቀደሰ ስፍራ ለቆሙ ስታዩ አንባቢ ያስተውል ይላል። ይህ መጨረሻ ምልክት ነው። አንዳንዶች በሰባ ዓመተ ምሕረት ከነበረው ጋር ያገናኙታል። በእርግጥ አንዳንድ ትንቢቶች ሁለቴ ሶስቴም ሊፈጸሙ ይችላሉ። ይሄ ግን ከኢንድ ታይም ከመጨረሻው ዘመን ጋር ከወንጌል ፍጻሜ ጋር የተገናኘ ነው። ሰው ልክ መጨረሻ ይሆናል ይልና ኢሚዲየትሊ ይሄን ያመጣል። ለምን ይሄን የሚያመጣው? የእስራኤል ጉዳይ ለብቻው የሚታይ ስለሆነ። ከዛ ልክ ሮሜ 11 ላይ ስትመለከት የአሕዛብ ሙላት እስኪገባ ይላል፣ እስኪፈጸም ይላል። ልክ ሲገባ እስራኤል ከድንዛዟ ትነቃለች፣ ሁላቸውም ይድናሉ ይላል። ልክ ያኔ እስራኤላውያን የሚነቁበት ነቁ ማለት መጨረሻ ሆነ ማለት ነው። ምን ማለት? ወንጌሉ እየተሰበከ እንኳን ለምሳሌ ማለቁን እኛ አናቅም። እስራኤል ከነቃች፣ እስራኤል እንደ ኔሽን ወደ ጌታ ዞር የምትል ከሆነ ዋንዴ ምን ማለት ነው? ታይሙ ደርሷል። ቀኑ ላይ ነግረን ይችላል። ስለዚህ እስራኤል ጀነራሊ የእግዚአብሔር ምድር ላይ የጀመረው ስራ አጀማመር፣ አሰራር፣ አፈጻጸም የምታሳይ ምልክት ነች። እስራኤል ላይ የሚሆነው ነገር ቬሪ ኢምፖርተንት፣ በደንብ አቴንሽን ማየት ያስፈልጋል። ጌታ ወንጌል አንስቶታል፣ ከወንጌል ስብከት አንጻር ሮሜላ ጳውሎስ አንስቶታል። ከአሕዛብ ሙላት ጋር በኋላ ደግሞ ከድንዛዜ እንደሚነቁላቸውም እንደሚድን ብሎ ምስጢር ነው ብሎ ይናገራል። እዛ ጋር በኋላ እናነሰዋለን። እስራኤል በቤተሰን ተተክቻ አልተተካችም ብሎ ነገር በኋላ እናነሰዋለን። ግን ከትንቢት ፍጻሜ አንጻር ስናየው ግን አሁንም እስራኤል እየሄደችበት ያለው ሁኔታ ለምሳሌ መቅደሱ ከተሰራ የመቅደሱ መሰራት ወደ ፍጻሜ እየመጣን ነው ማለት ነው። ይሄ እንግዲህ እየሄደን ያለው እና ስለዚህ እስራኤል እዛ ታይ እዛ ሳይኑ ምልክቱ ላይ እያሳየች የምትሄድ ለእኛ እንደ ሰሌዳ ሰዓት የምንከተላት ነች ማለት ነው። ስለዚህ ይህም ጦርነት ያንኑ ነው የሚያሳየው። ራባይ፣ ከቦታ አንጻር ስታነሳ ይህን ቦታ ገዝተው ከሆነ የሚለውን ነገር ስታነሳ በእምነት አሜን ልል ነበር። በተከራየ ነው ቦታ ላይ ስለሆነ ይህን የገነባ ነው ወደዛ ይወስድን እንደሆን ብዬ ነበር። እና ጥያቄ ግን ነበረኝ፣ በተለይ ይሄኛው ከተመልካቾች የመጣልኝ ነው፣ ባለፈው ከነበረን ቆይታ አንጻር ማለት ነው። እና አሁንም ራባይ አንስተኸዋል ከዘፍጥረት ተነስተ ለአንተና ለዘርህ የተሰጠ የሚለው ቃል ኪዳን ማለት ነው። እና የአብርሃም ዘር ስንል ፍልስጤማውያንስ የእሱ ዘር አይደሉም ወይ የሚል ጥያቄ ተነስተዋል ይመስለኛል። የአረዳር ጉዳይም ስላለ ጥሩ ነው እሱ ነገር፣ እንዲሁም ጥሩ ነው። ለምን እኔንም አንዳንድ ሰዎች ጠይቀው ነበር። ለምሳሌ ስለ በረከት ስታነሳ እስራኤልን የሚባርኩን ባርካለሁ ነው እና የሚረግሙን እረግማለሁ ስለተባለ አረቦች እንደዚህ የተባረኩት እስራኤልን እየተቃወሙ አይደለም ወይ? ኢቨን ጀርመን ያን 6 ሚሊዮን ህዝብ ጨርሳ እንዴት ነው የተባረከችው የሚል ነው። እና በመሰረቱ ሁለቱም የአብርሃም ልጆች ናቸው። አንዱ የተስፋ ቃል፣ አንዱ ደግሞ
ያለ ኪዳን የተወለደ ማለት ነው። ያጋርና የሳራ ልጆች ናቸው ሁለቱም። ሁለቱም ወንድማማቾች ናቸው። እግዚአብሔር ግን ያዕቆብን ወደድኩ ኤሳውን ጠላሁ። ለምን አናውቅም። የእግዚአብሔር አመራረጥና አሰራር እሱ ነው የሚያውቀው። እሱ ከፈጣሪ ጋር እኛ ልንነጋገር አንችልም። ለእነሱ የተሰጣቸው በረከት አለ። በመጀመሪያ ደረጃ በረከት ምንድን ነው? ባርኮት የሚለው በዕብራይስጥ በረከት የሚባለው የቁሳቁስ መባረክ አይደለም። በመጀመሪያ ደረጃ እኛ እንደምናውቀው ኤፌሶን ላይም እንደሚናገረው በረከት የምንለው በኢየሱስ ክርስቶስ ያለውን ሕይወት ነው አይደለ እንዴ? እግዚአብሔር በሰማያዊ በረከት አይደል በመንፈሳዊ በረከት ሁሉ የባረከን ነው የሚለው። እና እኔ በረከት ብዬ የማምነው የምድራዊውን ነገር ብቻ አይደለም። ግን የምድራዊውን ነገር ቢሆን እንኳ አረቦች በምድር ስም እንዲጠግቡ ተባርከዋል። ለኢሳው የተሰጠው በረከት እሱ ነው አይደለም እንዴ? እንዴ እስከ ቅርብ ጊዜ እኔ እንኳ እስከማውቅ ድረስ እኮ እነ ሳውዲ አረቢያ እነ የመን ምናምን እዚህ እየመጡ እኮ ይለምኗል ነበር እንዴ ኢትዮጵያ ውስጥ ያ ነገር አይናቸው እስኪገለጥ ድረስ። አሁን እኮ ይህን ሁሉ ለመነሳታቸው ምክንያት የሆነው ምንድን ነው? ዘይቱ ነው አይደለም? በምድር ስም ትጠግባለህ ተብሎ የተባረከው በረከት ነው። እና እኔ በረከት የምለው እሱንም ብቻ አይደለም። በመሰረቱ እሱ ለእኛ ሪሊ የበረከት መነሻ ነው ብለን አንልም። ሰው ተባረከ የምንለው መንፈሱ ህይወቱ ሲያርፍ ነፍሱ ስትድን ነው። እሱ ደግሞ ጌታ ኢየሱስ ብቻ ነው። አረብ በሙሉ ጌታ ኢየሱስ የለውም። ወደ ጀርመኖች ስንሄድ ደግሞ ብዙዎቹ ጀርመን ያን ያህል ህዝብ ጨርሰ አሁን ጀርመን በጣም አይላለች ይችላሉ። አሁን ወደ እስራኤል ብትሄድ የእስራኤል ከ1948 ጀምሮ ማን ነው እስራኤልን የገነባት ብትል ጀርመናውያን ናቸው። ተጸጽተው ንስሐ ገብተው እግዚአብሔር እኮ የይቅርታ አምላክ ነው። ከተጸጸቱ ንስሐ ከገቡ ይቅር ይላል፣ ወደ ቀድሞ ቦታ ይመልሳቸዋል። የእግዚአብሔር ዋናው ፕሪንሲፕል ምንድን ነው? ፎርጊቭ ኤንድ ፎርጌት ነው። ሁለተኛ እነዚህ ሰዎች እስካሁን ድረስ እየከፈሉ ነው ያሉት። ይህ እስካሁን ድረስ ለእስራኤል እንድትቋቋም አሁን ትልልቅ ኢቨን መርከቦች፣ የጦር መርከቦች፣ ትልልቅ የጦር እንትኖች የሚሰሩት ከጀርመን ነው። እና ለእስራኤል የሚሰጡ ስጦታዎች ናቸው። ይህ እኮ የንስሐ ፍሬ ነው። የንስሐ ፍሬ እያፈሩ ነው ያሉት። ሁለተኛ ወደ ጀርመን ብትሄድ፣ እኔ ብዙ ጊዜ ጀርመን ሄጃለሁ። አብዛኛው ጀርመን የጀርመን ህዝብም ቢሆን በተለይ ወጣቱ ክፍል በታላቅ ዲፕሬሽን እና ዲስከረጅመንት በብዙ በማያስፈልግ ውስጥ የገቡ ናቸው። እና ብዙ በጣም ብዙ ችግር አለ። አሁን ጀርመኑ ስትሄድ እኮ ከጀርመናዊ ይልቅ አረቦች ነው የሚበልጡት። ባለፈው እንኳ በአንድ ጊዜ እኮ 1 ሚሊዮን አረቦችን አስገብተዋል በአንድ ዓመት ብቻ። እና ወዴት እየሄዱ እንደሆነ ታያለ። ስለዚህ እሱን በዛ ላይ እንትሆና ለአረቦች የተሰጠ በረከት አለ፣ ለእስራኤል የተሰጠ በረከት አለ። እስራኤል ግን አሁንም ቢሆን የክርስቶስ ወይም ደግሞ የያህዌ የአይኑ ምንድን ነው? አይኑ አይኖች ሁሉ በስፍራ ሁሉ ናቸው ይላል አይደል እንዴ? የእግዚአብሔር አይኖች ቀንና ከሌሊት አያልፉም ይላል፣ እዛ አይነሱም ይላል ስለ ኢየሩሳሌም ሲናገር። እና እስራኤል ያህዌ ንጉሱን ወክላ የንጉሱን መምጣት የምትጠባበቅ ትልቅ አገር ናት። ስለዚህ በረከት የምለው እኔ እኛ ሌሎቹ ወይም የምድር ሰዎች እንደሚያስቡት አይደለም። እና ይሄንንም በዛው እንድንረዳ ያስፈልጋል። በእርግጥ የኢትዮጵያን ጉዳይ አንስቼዋለሁኝ፣ እሱንም ኋላ ምናልባት እመጣበታለሁ። ምክንያቱም እኔ ኢትዮጵያዊም ነኝ፣ የተወለድኩትም እዚህ ነኝ። የኢትዮጵያ ነገር ግድ ይለኛል። ግድ ስለሚለኝም ነው ይሄንን ሀሳብ እንዲሁም ከዶክተር በቀለ ጋር ጎንደር ላይ አድርገናል፣ ባህር ዳር ላይ አድርገናል፣ አዲስ አበባ አዋሳ ላይ ደግሞ ከዶክተር ማሙሻ ጋር እንደዚህ የተለያዩ ቦታዎች ላይ እያደረግን ነበር፣ ክርስቲያኑን አዌር ለማድረግ ለማንቃት። ለምን ቤተ ክርስቲያን ስትነቃና ንስሐ መግባት ስትጀምር ወደ እግዚአብሔር ዓላማ ስትመጣ የምድሪቱ ፈውስ ይጀምራል። እንደዛ ስለምናምን ማለት ነው። እና ያለኝ ሀሳብ ይሄ ነው። እንግዲህ ዶክተር ይጨምራል። አምሹር ያ አይ ቲንክ ስለ በረከት ካነሳን ፓስተር በደንብ አስቀምጦታል። ይሄ በረከት በክርስቶስ የሆነ በረከት ነው። ዘር የተባለውም ባይዘወይ ዘርህ አይልም መጽሐፉ። መጽሐፉ የምለው ስለ ዘር ስለ ኢየሱስ ስለ አንድ ሰው ነው፣ ስለ አንድ ነው የሚያወራው። ምን ማለት ነው? በክርስቶስ ኢየሱስ የሆኑ ማንኛውም የህዝብ ክፍል የአብርሃም በረከት ወራሽ ናቸው። እኔ በጣም ብዙ ማቃቸው ጓደኞች የሚሆኑ በአንዳንድ ቦታ ማገኛቸው ፍልስጤሞችም አሉ ባይዘወይ በጌታ የሆኑ ማለት ነው፣ ጌታን የሚያውቁ በጌታ የሆኑ ጌታን የተቀበሉ ኢየሱስን የተቀበሉ የአብርሃም በረከት ወራሽ የሆኑ ምናልባትም በዚህ የአይዲዮሎጂካል ዋር ወይም ደግሞ የዚህ የወገኔ ይጠቅማል በሚል ካልተወሰዱ በስተቀር በጣም ብዙ ጌታ የባረካቸው ፍልስጤሞች አሉ። ስለዚህ የአብርሃም በረከት ለምድር ሁሉ ነው፣ ለአሕዛብ ሁሉ ነው እና ድንበር የለውም፣ ወሰን የለውም።
ግን የሚደርሰው ለማን ነው? ጌታ ኢየሱስን ተቀብሎ የጌታን ህይወት ለሚኖር የአብርሃም በረከት በሱ ህይወት ውስጥ ይሰራል። እሱ ደግሞ ከምድራዊ በረከት ያለፈ ነው። ምድራዊን ሊያካትት ይችላል ሆሊስቲክ ስለሆነ እንደው ጨራርፈን ስጋዊ ወይ መንፈሳዊ ብለን ባንለውም ዳይኮቶሚ ባናረገውም ግን ከሰማይ አልጀመረ ያስ ከሰማይ አልጀመረ ምድር ብቻ ላይ አለበቃ ግን ከሰማይ ጀምሮ ምድርን ያጠቃለለ በረከት በአብርሃም በክርስቶስ በኩል ለዘር ሁሉ እንዲሆን እግዚአብሔር ፈቃድ ነው። ምናልባት እስቲ ወደ ትንቢት ፍጻሜውና ወደ ጦርነቱ መለስበታለሁ ግን የቅድም የቤተክርስቲያንን ምትክነት በኋላ እንዳስተዋለን የሚል ነገርም ስላነሳ አሁን ደግሞ በአብርሃም በኩል ዘሩ ክርስቶስ ነው የሚል ነገር ተነስተዋል እና ከዛ ተነስተው የሚሰሩ ስነ መለኮታዊ አስተሳሰቦች ትምህርቶችም እንዳሉ ያው እናቃለን። ባለፈውም የተወሰነ ለመዳሰስ ሞክረን ነበር። ከሱ ጋር አንዱ የሚነሳው የዚህ የቤተክርስቲያን ምትክነት ጉዳይ በቃ አሁን ክርስቶስ ስለመጣ ያ ዘሩ አሁን ስለተገለጠ እግዚአብሔር ትኩረቱን በክርስቶስ በኩል ወደ ቤተክርስቲያን አድርጓል የሚል አመለካከት አለ። ስለዚህ እስራኤልን ሳይሆን ወደ ቤተ ክርስቲያን ዞሯል የሚባል ቴዎሎጂዎች ቴዎሎጂ ስንል ያስተምሮቶች ይመጣሉና ከዚህ ጋር ስለ ቃል ኪዳን እንድናይ ፈልጋለሁ። የእግዚአብሔር ቃል ኪዳኖች የሚሻሩ ናቸው የሚሉ ሐሳቦችን ማየት ፈልጋለሁና ይሄንን እናንተ እንዴት ነው የምትመለከቱት? በዚህ ላይ ብዙ ስለቆያችሁ ስለ ቃል ኪዳን መጽሐፍ ቅዱስ ሁለት ነገር ይነግረናል። በሁኔታ ላይ ያልተመሰረተ በሁኔታ ላይ ተመሰረተ ወይም ኮንዲሽናል እና አንኮንዲሽናል የምንለው ለምሳሌ እግዚአብሔር ከሰጣቸው ኪዳኖች አራቱ ኪዳኖች አንዱ አንኮንዲሽናል ነው ማለት ነው። አንዱ ኮንዲሽናል ነው፣ ሌሎቹ አንኮንዲሽናል ናቸው። ለምሳሌ ለኖህ የተሰጠው፣ ለአብርሃም የተሰጠው፣ ለዳዊት የተሰጠው ዘላለማዊ ነው። ለአብርሃም የተሰጠው ዘሩን እግዚአብሔር እንደሚባርክ በሱ በኩል ዓለም እንደሚባረክ እስራኤላውያን እንደሚባረኩ ይሄ ኢተርናል ምንም ማረጋ አይቻለም። አንኮንዲሽናል የትኛው ነው ወይ ደሙ ሁኔታዊ የሆነው ቃል ኪዳን በሙሴ የተሰጠው ህግ ከተከተልከው ትባረካለህ ካልተከተልከው መርገም ይከተልሃል። እንግዲህ በተለይ እስራኤላዊን በተመለከተ እስራኤልን ህዝብ በተመለከተ ለምሳሌ ወደ ገዛ ወገኖቹ መጣ የገዛ ወገኖቹም አልተቀበሉ። የእግዚአብሔር ሐሳብ ምን ነበር? መሲሁን ከመካከላቸው ሲያስነሳ which is ሮሜ 9 ሲጠራቸው ልጁም ከነሱ ካናት ከነሱ ነቢያት ከነሱ ቅዱስ የእግዚአብሔር ስጦታ ሁሉ ከን በነሱ በኩል መጣና ልክ ኢየሱስ ላይ ሲደርሱ አልተቀበሉትም ይላል። ለተቀበሉት ሁሉ ግን ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንግዲህ አይሁዳውን ገፉት፣ ሰቀሉት፣ አስወገዱት፣ ጥቂቶች ግን ተቀበሉት። እነሱ ባለመቀበላቸው እግዚአብሔርስ ትቷቸው ይሆን የሚል ጥያቄን ጠይቃለን። ምናልባት የእግዚአብሔር እሳቤን ልመልከት። እኔ ልጁን ከመካከላቸው ሲያስነሳ የእግዚአብሔር እሳቤ የካህናት መንግስት ስለሆኑ እንዳለ ክርስቶስን ይቀበላሉ የሚለው የእግዚአብሔር አጀንዳ ነው። አልተቀበሉትም ግን ስለዚህ ያልተቀበሉ ለምንድን ነው ብለን ግን ወደ ኋላ ተንደን ብናይ እነዚህ ይሄ ህዝብ እኮ ይው የተሰጣቸው ህግ ጠንካራ ነው። ለምሳሌ ኢየሱስን አምላክን ብሎ መቀበል መገለጽ ይጋል። ምክንያቱም ምን ብሏቸዋል? ህጉ ላይ ከኔ በቀር እኔም ቢሆን አላረገውም የጌታ ብርሃን ካላበራልኝ በስተቀር ማንንም በእግሩ የሚሄድ ሰው አምላክ ነው ማለት አልችልም። ስለዚህ መሰናከላቸው መጽሐፍ ቅዱሳዊ ነው። እግዚአብሔርን እኮ ለምሳሌ ሮሜ 10 ላይ ይቀናሉ ጽድቅ ይፈልጋሉ ግን ሲፈልጉ በራሳቸው መንገድ ነው። ለእግዚአብሔር ይቀናሉ ያለ ዕውቀት ግን ይቀናሉ። ልብ በል በጣም እኮ በእነሱ እኮ ህጉ ላይ ናቸው። እንግዲህ እግዚአብሔር በሐዋርያ ጳውሎስ የነገረን ነገር በጣም አስገራሚ ነው። በተለይ ሮሜ 11 ቁጥር 1 ላይ እንግዲህ እግዚአብሔር ህዝቡን ተዋቸውን ብዬ ጠይቃለሁልና በፍጹም ይልና እኔ ራሴ ብሎክ ከዛ ይናገራል። እንዴት ነው ያልተዋቸው? ቁጥር 11 ላይ ተመልሶ እስከማይድኑ ድረስ ተሰናከሉኒ ከተሰናከሉስ ብዬ እንደገና ጠይቃለሁ። ከቶ አይደለም። ይልቁንም እስራኤልን እንደ ግለሰብ አይደለም አሁን እንደ ግለሰብ ቢሆን ነው ጳውሎስ ድነዋል፣ አዋራት ድነዋል፣ ብዙ ሰዎች ተነስተዋል፣ ጌታ ይተዋል ዝም ብሎ። አሁን ጉዳዩ ግን
ሮሜ 11 እንደ ኔሽን ነው እና እስራኤል ለማስቀና ሲባል ግለሰብ ለማስቀና ኔሽኑ እንዳለ ለማስቀና ሲባል በእነርሱ መተላለፍ ምክንያት ድነት ለአዛብ መጣ። ለዚህ ነው አስቀድሞ ላይ ደግሞ ለሌላ። ነገር ግን ቁጥር 12 ላይ የእነርሱ መተላለፍ ለዓለም በረከት ከሆነ ውድቀታቸው ለአህዛብ በረከት ከሆነ ሙላታቸው ምን ያህል ታላቅ በረከት ያመጣ ይሆን። ቁጥር 17 ላይ ቅርንጫፎቹ አንዳንዶቹ ቢሰበሩ አንተ የበረሃ ወይራ ሆነ ሳለ በሌሎቹ መካከል ገብተ ከተጣበክ ከወይራ ዘይት ስር የሚገኘውን በረከት ተካፋይ ከሆንክ በእነዚህ ቅርንጫፎች ላይ አትኩራራ። ብትኩራራ ግን ይህን አስተውል፣ አንተ ስሩን አትሸከምም፣ ስሩ ግን አንተን ይሸከማል። ስሩ ማን ነው? እስራኤል ነው። የዳነው ስቲል እኮ ግራፍት ደሆነን ነው፣ የእግዚአብሔር አጀንዳ ነው። ስለዚህ ይሄንን ይናገርና ጳውሎስ ቁጥር 22 23 4 የተመለከተን እንደሆነ እነርሱ ባለማመናቸው ጸንቶ ባይኖሩ ተመልሶ ይገባሉ፣ እግዚአብሔር መልሶ ሊያስገባቸው ይችላልና። የበረሃ ወይራ ዛፍ የተቆረጥክ ተፈጥሮ ወዳልሆኑ ወደ መልካሙ ወይራ የገባ ከሆንክ በተፈጥሯቸው ቅርንጫፎች የሆኑት እነዚህ ወደ ራሳቸው ወይራ ዛፍ መግባታቸውማ ምን ያህል ይሆን? ወንድሞች ወይ ልባሞች ሆናችሁ እንዳይመስላችሁ። ልክ አንዳንዶቹ አሁን በተለይ የዚህ የሪፕሌስመንት ቴዎሎጂ የሚያቀነቅኑ ሰዎች የእግዚአብሔር የዘላለም እቅድ ያልገባቸው ናቸው ብዬ ነው አስባለሁ። ካቱም ሲጀመር ይሄ ሮሜ 9:11 ልክ ይመጣና ከሮሜ 1 እስከ 8 ሄደ 9:10:11 የሆነ ከአስፋልት ወደ ኮረኮንች የገባት መስላ ይመስላል። ግራቱም ስለ ኃጢአተኝነት ምናምን ምናምን ያወራና ከዛ በክርስቶስ መዳንን ያወራና 8 ላይ በመንፈስ ቅዱስ ስለ ማምለጥ ስለ መዳን ያወራና ከዛ እስራኤል ጋር ይጀምራል። አልተውም ማለት ነው። እግዚአብሔር አየ አጠቃላይ ስለ ኃጢአት ስለ ድነት ስለ ሥጋ ስለ መንፈስ ያወራና የእስራኤልን ጉዳይ አሁንም 9 ላይ መጠራታቸውን 10 ላይ ምድንዛዝ መሆናቸውን 11 ላይ ግን ፊቸራቸውን ይናገራል። ስለዚህ ተተካ የሚለው ሐሳብ ሮሜ 9:11 አለመረዳት የአብርሃም የተስፋ ቃል አለመረዳት ነው። ሶ ሮሜ ሲያጠቃልል ቁጥር 25 ላይ ሮሜ 11 ማለት ነው ወንድሞች ወይ ልባሞች ሆናችሁ እንዳይመስላችሁ ይህን ምስጢር ሳታቁ እንዳትቀሩ አልፈልግም። ባይዛ ይሄ እቺ ምስጢር የምትለዋ ቃል ያው ምስጢር ነው፣ ለብዙ አይገባውም። ለዚህ ነው ምስጢርም የሆነው። የአሕዛብ ሙላት እስኪገባ ድረስ እስራኤል በከፊል በድንዛዜ ውስጥ አልፋለች ይልና ስለዚህ እስራኤል ሁሉ ይድናሉ ተብሎ እንደተጻፈ ይላል። ምን ማለት ነው እንግዲህ? አሁን የአሕዛብ ሙላት ሞላ ወይ? ገና ነው። እስራኤል ዳን አልዳንም፣ ገና ነው። 2.6 ቢሊዮን ህዝብ በዓለም ስቲል ጌታን ይጠብቃል። ስለዚህ የአሕዛብ ሙላት እየሞላ ወደ መጨረሻ አካባቢ ከሚሆኑ ነገሮች አንዱ እስራኤል ከድንዛዜ የመንቃት ጉዳይ ነው። ስለዚህ ድንዛዜ አለባቸው ይላል። ስለዚህ እዚህ ቦታ የምናየው እግዚአብሔር እስራኤልን እንደ እስራኤል ነው እንጂ የሚያየው እንደ ግለሰብ አይደለም። የሚያየው እንደ ግለሰብ እንደ እስራኤል አይቶ አንድ ቀን ከድንዛዜ ይነቃሉ። ስለዚህ ተዋቸው አልተዋቸውም፣ ሪፕሌስ አረገ አላረገም። ስለዚህ እግዚአብሔር ፕሮግራም ምንድን ነው? የዳኑ እስራኤላውያን ቤተክርስቲያን ውስጥ ናቸው ያሉት፣ ፓርት ኦፍ ዘ ግሎባል ቸርች ናቸው፣ ዓለም አቀፋ ቤተክርስቲያን አባል ናቸው። ሌሎቹስ ስቲል በድንዛዜ ውስጥ ያሉ መሲሁን የሚጠብቁ እስራኤላውያን ግን አሉ። እግዚአብሔር ግን አልተዋቸውም። ስለዚህ ሪፕሌስድ ሆና የእስራኤል ጉዳይ ካንስል አልተደረገም። ሁሉ ይድናሉ የሚለው ላይ ግን ብትዳስስልኝ ምናልባት ራባይም ደስ ይለኛል። ምክንያቱም እነሱም ድነታቸው የሚሆነው በመሲሁ በኩል እንደሆነ ያ በመጀመሪያ አትሊስት ትንሽ ይሄ ሪፕሌስመንት ቴዎሎጂ እስራኤልን ቤተክርስቲያን ተክታለች የሚለው ሐሳብ ሪሊ በጣም የብዙ አማኞችን አይምሮ አቃውሷል። ሮንግ የሆነ ቲችንግ ስለሆነ ማለት ነው። እንግዲህ አመጣጡን ስትመለከት ሐዋርያት ሥራ ምዕራፍ 2 ጀምሮ ጌታ ኢየሱስ ክርስቶስ በመጀመሪያ የጠራቸው ቤተክርስቲያንን የመሰረተው ኢየሩሳሌም ላይ ነው። ኢየሩሳሌም ሲመሰረት የመጀመሪያዎቹ አማኞች
አይሁዶች ናቸው። አይሁዶች ናቸው እንግዲህ አሁን ወንጌልን በሙሉ ለፍጥረት ሁሉ ያዳረሱት። እንግዲህ ቤተ መቅደሱ በሰባ ዓመተ ምህረት ላይ ከፈረሰ በኋላ በሮማውያን አይሁዳውያን ተበተኑ። ከዛን ጊዜ ጀምሮ እንግዲህ የእግዚአብሔር ጊዜ እስኪደርስ ድረስ ኦልሞስት ለሁለት ሺህ ዓመት ባለፈውም እንደተናገርኩት የተለያዩ ነገስታት እየመጡ ኢየሩሳሌምን የአመድ መድፊያ አድርገዋት አህዛብ እንደፈለገ ሲቀልድባት የነበረች ምድር ናት። ይሄ በተለይ የእግዚአብሔር ኪዳን ታጥፏል የሚለው ቅድም ዶክተር እንደተናገረው የእግዚአብሔር ኪዳን ዘላለማዊ ነው። ዘላለማዊ ኪዳን አይታጠፍም። እኔ እንዲያውም አንዳንድ ጊዜ ጠይቃቸዋለሁ፣ የአብርሃም ኪዳን ከታጠፈ ወይም የአብርሃም ኪዳን የለም ከተባለ ለአዲስ ኪዳንስ ምን ዋስትና አለን? የመጀመሪያው ኪዳን እግዚአብሔር ከሻረው አሁን እኛ አዲስ ኪዳን ብለን ለተቀበልነውስ ምን ዋስትና አለን? እግዚአብሔር በቃሉ አይጸጸትም። እግዚአብሔር እኮ ለአብርሃም በቃሌ ማልኩ ነው የሚለው አይደል እንዴ? ላልቶ። ስለዚህ ይሄ ዘላለማዊ የሆነ ኪዳን ነው። ቅድም ትንሽ ተቃቅሰነዋል። በሌሎቹም ዘንድ እግዚአብሔር ስንታዘዘው ወደኛ ይመለሳል። ብትመለሱ እመለሳለሁ ነው አይደለም እንዴ? እና ስላልተመለሱ እስራኤላውያን ተበታትነው ነበረ። ከተበተኑ በኋላ መጥተዋል። ይሄ ሪፕሌስሜንት ቴዎሎጂ መነሻው ያው በመሰረቱ ሮማውያን ናቸው ሐዋርያትን ሁሉ የገደሉት። ሮም ውስጥ ካታጎሞ ሰማይትን እና ቦታ እስካሁን ድረስ አለ። እና እዛን ጊዜ ነው እንግዲህ አሁን ይሄ እነ ክሪስማስ እነ ኢስተር ምል ራሱ እያንዳንዱ የተለያየ ትርጉም አለው። እና የእግዚአብሔር በዓላት ዘሌዋውያን ምዕራፍ 23 ላይ ያለው ሁሉ እንዲጠፋ ተደርጎ የአይሁድንም ሐሳባቸውንም ባህላቸውንም መጽሐፍ ቅዱሳዊ የሆነውን ነገር በሙሉ እንዲጠፋ ጥረት የተደረገው ከዛን ጊዜ ጀምሮ ነው። ስለዚህ 2000 ዘመን እስራኤል የምትባል ሀገር ስላልነበረች በቃ እስራኤል የምትባል ሀገር ጠፍታለች። ስለዚህ እስራኤል በእስራኤል ምትክ ቤተክርስቲያን ኦኬ 1948 ሲመጣ ምን ይባል? አሁን እስራኤል ሀያል ሁና 75 ዓመት እያከበረች ነው። ምን ትባል አሁን? እሺ ኢየሩሳሌምን እየተቆጣጠረች ዋና ከተማዋ ኢየሩሳሌም ሆኖ እስራኤል በጣም ሀያል ሁና እየተነሳች ናት በምድር ላይ። እና ይሄኛው ትክክለኛ የሆነ አባባል አይደለም። እስራኤል ሁሉ ይድናል? አዎ ይድናል። አሁን ቅድም ዶክተር በቀለ እንዳለው የአሕዛብ ሙላት እስኪደርስ ድረስ ድንዛዜ በአይሁዳውያን ላይ ሆኗል ይላል፣ በእስራኤላውያን ላይ። ያደነዘዘ ራሱ ጌታ ነው። ለምን? እስራኤላውያን ጥሪያቸውን አልተቀበሉትም። ለአሕዛብ እንዲደርሱ ነው። እነሱ ግን አሕዛብን እንደ ውሻ እንደረከሰ ትዝላል። ኢየሱስ ክርስቶስ እንኳን ያችን ሴት አይደለ እንዴ የልጆችን ምግብ ለውሻ። ይህ እኮ ትክክለኛ የሆነ አባባሉን እኮ ነው ጌታ ያወጣው። በዛ አይነት ላይ ስለነበሩ እግዚአብሔር አሕዛብ በሙሉ ፍጥረቴ ነው አይደለ፣ ፍጥረት በሙሉ የኔ ነው። አብርሃምንም የጠራውበት ምክንያት ፍጥረትን እንዲያድን ነው። እናንተ ግን ጥሪውን ስላልተቀበላችሁ ብሎ ድንዛዜ አስቀመጠባችሁ፣ ጋረዳቸው። እነዚህ ሰዎች ተጋርደው ነው። ነገር ግን ከሁለት አሁን ያለፈው ትንሽ በቄ እንዳለው እኔ ኦልሞስት እየጨረስን ነው ብዬ ነው የማስበው የአሕዛብ ሙላት። ምክንያቱም አሁን የእስራኤል ጊዜ እየመጣ ነው። በዓለም ዙሪያ በአሁኑ ሰዓት በጣም ብዙ ሀያላን መሲያኒክ አማኞች እየተነሱ ነው። ራእይ ላይም የምናየው 44,000 መሲያኒክ አይሁዳውያን ይነሳሉ እና እስራኤል ትድናለች። ነገር ግን መቼ ነው የሚለውን እንዳልኩ ዘካርያስ ምዕራፍ 14 ላይ የምናየው አለ። ጦርነት ዓለም በሙሉ ተካቶ ሕዝቅኤል 38 ላይ የምናየው ኢትዮጵያ ጭምር አብራ እስራኤልን ተወጋለች። የዛን ጊዜ መሲሁ መጥቶ ይታደጋቸዋል፣ የወጉት ሁሉ ያዩታል የሚለው የዛን ጊዜ ለእስራኤል ድንዛዜ ይጠፋል። ከዛ በኋላ እስራኤል ትድናለች። አሁን ግን ለመነሻ ያህል መሲያኒክ አማኞች እንደኛ አይነቶች ማለት ነው በእስራኤልም ሆነ በዓለም ዙሪያ መሲያኒክ አማኞች እየተነሱ የወንጌልን ስርጭት እየጀመሩት ነው ያሉት እና ከዛ ጋር የተያያዘ ነው። ምናልባት አንዳንድ ጊዜ ሰዎች የተለያየ ሀሳብ ያስባሉ፣ እንደ ዓለም ሰዎች ማለት ነው። እኛ ሁልጊዜ ፕሪንሲፕሉ መሆን ያለበት ከመጽሐፍ ቅዱስ ጋር ነው። አንዳንዶቹ ምን ይላሉ? እንደውም ይላሉ አይሁድ የለም፣ ግሪክ የለም፣ ጨዋ የለም፣ ባሪያ የለም፣ ሴት የለም፣ ወንድ የለም ይላል። ስለዚህ ከዚህ በኋላ አይሁዳውያንም የተለየ ቦታ አንሰጥም የሚሉ አሉ። እንዴ እንደዚህ ማለት ወንድና ሴት የለም ማለት ነው? አሁን ለምሳሌ ወንድና ሴት የለም ይላል፣ ሴትም ወንድም የለም፣ ባሪያም ጨዋም የለም ይላል አይደል? አይሁድም አሕዛብ ምን ማለት ነው? ኮንሴፕቱን አልተረዳነውም። አይሁድም አለ፣ አሁንም ወንድም ሴትም አለ፣ እንትኑ እንዳለ ነው።
አሰራሩ ላይ ነው እንግዲህ ትንሽ ሚስ አንደርስታንዲንግ እና አተረጓጉም ላይ ልዩነት ያለውና ይሄ ነገር ጥልቅ የሆነ ትምህርት የሚፈልግ በተለይ ደግሞ እኔ ለአማኞች የምሰጠው ምክር ምንድነው? ፕሊዝ መጽሐፍ ቅዱስ እናነብ እንጸልይ እግዚአብሔር ይግለጥልን ይሄን የሶሻሉን ሚዲያና ያለውን ነገር በሱ ከተያዝን በፍጹም ከእግዚአብሔር ዓላማዎች ነው የምንወጣው እና እኔ እንደዛ ነው የማስበው እንግዲህ አምሹር በቄ ትንሽ ጀምራለሁ ያስባለሁ እዚህ ላይ Yeah, I think betalay replacement theology Israelin yagellele aynet iyita nalbat menneshawum inde tabalo raq yale no gen mezaf kudusachin charso aynegrenum selezi mezaf kudus sultan man gafa kohone Romans 9:11 nanaballen bekatata Israel inde Israel tidinallech inji ቤተክርስቲያን እሷን ተክታ እሷ ጠፍታ እግዚአብሔር ፕሮግራሙን በቤተክርስቲያን ብቻ እንደቀጠለ ይነግራል። እየተከታተላችሁ የምትገኙት ኪያሾ ነው። ኪያሾ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ምሽት 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ልዩ ዝግጅት ነው። ከዶክተር በቀይና ከራባይ ኮገብ ጋር ነው ቆይታ አላበቃም ካፍታ ቆይታ በኋላ ተመልሰ በቀጣይ የውይይት ሐሳቦች ላይ ቆይታ እናደርጋለን። አብራችሁን ቆዩ። ራባይ ከስለ መሳያኒክ ጁ ያነሳው ነገር ነበርና ባለፈውም ዳሰነው ነበርና አንዳንዶች በኮሜንት መስጫ ላይ የላኩልኝ ነገር ነበር። አሁንም አንተ ስታነሳ የመጀመሪያ አማኞቹ እኮ አይሁዳውያኖቹ ናቸው የቤተክርስቲያን ምስረታ ጋር የሚል ነገር አንስተልኛልና እነሱ አይደሉም ወይ ክርስቲያን የተባሉት? እና ለምን እንደው ሌላ መሳያኒክ የሚባል ኮንግሬጌሽን ያለ ክርስቲያን ነው ራሱ አይደለም ወይ የሚል ነገር ልዩነት የሚፈጠር አይነት ይመስላል የሚል ነገር አስተዋል። ኦኬ አይ ቲንክ እሱ ከሆነ እሱ ለማስረዳት እችላለሁኝ። ምክንያቱም ለምንድነው እኛ መሲያኒክ ጁሽ የተባለው? ይሄ ችግር እስራኤል ውስጥ ራሱ ኢሹ ነበር አንድ ጊዜ ነው። እኛ ቤተክርስቲያን ብለን ነው የምንጠራው ከዚህ ነው አብዛኞቻችን እንድነን ይሄር ነውና በኢየሩሳሌም ላይ አሁን ለምሳሌ እኛ አሙዳይሽ ፒለር ኦፍ ፋየር ወይም ደግሞ የሳተ አምድ የሚል ነው እና የሳተ አምድ ቸርች ይባል ቤተክርስቲያን ይባል የሚሉ ሰዎች ተነስተው ነበር። ሐሳቡን አልተረዱትም። እንዴት መሰለ ክርስቲያን የተባሉት በአንጾኪያ ነው አይደለም እንዴ? ነገር ግን የወንጌሉ መልእክት የተሰጣቸው በመጀመሪያ ለአይሁዳውያን ነው። እነሱ ናቸው ልክ ለአብርሃም እንደቅድም እንዳልኩ አቴም ኦር ለጎይም ለአህዛብ በሙሉ ብርሃን እንድትሆኑ ተብለው የተጠሩት እነሱ ናቸው። ኢየሱስ መጥቶ እነዚህን ነው የላካቸው። በመጀመሪያ ተዚህ ልክ ሆኖ ወደ ጠፉት በጎች ሂዱ ተባለ አይደለም እንዴ? ወደ ጠፉት ወደ እስራኤል በጎች ሂዱ፣ ከዛ በኋላ እምቢ ካሉ ግን ትቢያራክፋችሁ ሂጡ ተብለው ከዛ በኋላ ነው ሄዱትና ክርስቲያን እኛ አሁን ያለነው ክርስቲያን ያልተባልንበት ምክንያቱ የእስራኤልን ታሪክ ምናልባት ቅድም በቂም ትንሽ ነካክቶታል። በተለይ ብዙ ጦርነቶች ሆነዋል በ1948 በኋላ እንኳን ቢሆን ከዛ በፊት ደግሞ ብዙ ጦርነት ሆኗል። ክሩሲደርስ የሚባሉ ኢንኩዚሽን የሚባሉ እነዚህ ክሩሲደርስ የሚባሉ ከሮም መተው ቀጥታ ኢየሩሳሌምን ያቃጠሉና ያው ሮም በ70 ዓመተ ምህረት ራሱ እስራኤልን ሲያቃጥሏት እኮ የኢየሱስ ክርስቶስ ገዳይ ናቸውና የመስቀል ጠላቶች ናቸው ተብሎ ነሉተር እንኳን ሳይቀር ለ6 ሚሊዮን ህዝብ መጨፍጨፍ ምክንያት የሆኑት አይሁዳውያን መሞት አለባቸው ለምን የአይሁድ የክርስቶስ ሰቃዮች ናቸው በሚል ነው። ይሄም ራሱ ሮንግ ነው። አንደኛ ነገር ኢየሱስ ክርስቶስ ሊሞት ነው የመጣ አይደለም? በመጀመሪያ ደረጃ እንደው ዋናው ሐሳቡን ስናይ ኢየሱስ ክርስቶስ በፈቃዴ ነው ነፍሴን አሳልፌ እሰጣለሁ ያለ እንጂ ማንንም ሰው ነፍሱን አይወስዳትም። በሁለተኛ ደረጃ ደግሞ አይሁዳውያን አልገደሉትም። ብዙ ጊዜ ስተቱ ይሄ ነው። አይሁዳውያን ገደሉት አይሁዳውያን አሳልፈው ነው የሰጡት። የገደሉት ሮማውያን ናቸው። እዛን ጊዜ እስራኤል ሮማውያን እስራኤል እኮ sultaan አልነበራትም። ኢየሱስ በመጣ ጊዜ እንደውም አንዱን እኮ እስራኤል ኢየሱስን ሪጀክት ያደረጉበት አይሁዳውያን እኮ ከሮማውያን ነጻ አርገን ሆሻይና የሚለው ዘንባባ ያነጠፉ በአህያው ርንጫ ሲመጣ በደብረ ዘይት ተራርጎ ወደ ቤተ መቅደስ ሲገባ እኮ በቃ መሲሐችን መጣ ሮማውያንን አባሮ በቃ አሁን ይነክሳል የሚል ነበር። ንገስልን እኮ ነው። ሆሻይና ማለት አሁን አድነን ማለት ነው። ሆሳአና የምንለው ማለት ነውና ያንን ሐሳብ ሳይረዱ እንዳልኩ የሮማውያን ካቶሊክ በዚህ ላይ በጣም ትልቅ አስተዋጽኦ አድርጋለች ለአይሁዳውያን መጥፋትና ለመጽሐፍ ቅዱስ መጣረስ። ስለዚህ ኢየሱስ ክርስቶስን ከየሰቀላችሁ እናንተ ናችሁ ተብሎ ስለተገደሉ ስለተጨፈጨፉ መስቀልን አርማ ማድረግ አንችልም። እኔ አንድ ምሳሌ ልንገር በራሴው ይሆናል። ከግብጽ
ወደ እስራኤል በ94 ዓመተ ምህረት ነው እና ባለቤት ይርነውና ግብጽ ያገለገልኩ ማገለግላት ቤተክርስቲያን ስሰናበታቸው አንድ የሚያበራ መስቀል ስጦታ ሰጡኝ። እኔ ምንም ስለማላውቅ ይሄንን ታሪክ ይዤ ወደ እስራኤል ገባሁ። እስራኤል ገብቼ መኝታዬ ላይ አንጠለጠልኩት ያንን መስቀል የሚያበራ መስቀል እና እስራኤል ምድር አይተዋል አፓርትመንት ነውና እዚያ አይሁዶች አሉ ነጮች አሉ ያሉ እንደዛ ረሆቦት የሚባል ቦታ ላይ ቁጭ ብለን እዛ ስንኖር በጣም ተዋደን ምንኖር ጎረቤቶች ነበሩ እና ቡና ሊጠጡ ይመጣሉ። ያንዴ 5 አመት ህፃን ልጅ አለቻት ያቺ ጎረቤታችን ቡና ልጠጣ ይመጣችሁ ከኔ ህፃን ልጅ ጋር ለመጫወት ወደ መኝታ ቤት ትግፍል ትገባለች። ስትገባ ሲበራ ስታየው በጣም ትገረምና እንደምንም ተንጠራርታ አንጠልጥላ ይዛ ወደ ቡና ወደ ምንጠጣበት ትመጣለች። ልክ በእጇ ስታየው እናቲቱ ልጇን ጥላ ነው የሮጠችው እየጮኸች በቃ እነዚህ ጎይም ናቸው እኛን የገደሉንን የነሱን መስቀል ይዘዋል እዚህ እና ብላ ልጇን ለማውጣትም አልቻለችም ፈራች። እንግዲህ በጣም የምንዋደድ ሰዎች አንዱ ለመሰደዳችን እንደውም ከእስራኤል እንድንወጣ ምክንያት የሆነ ያች መስቀል ናት። እና ምንድነው እኛ አይሁዳውያን መሲያኒክ ሆነን የተነሳንበት ምክንያት አይሁዳውያንን ለመድረስ ነው። ጳውሎስ ምን አለ? ህግ ያላቸውን አድን ዘንድ ህግ የሌላቸውን። አሁን እኛ መሲያኒክ አማኞች ስንል ሌላ እምነት እያመለክን አይደለም፣ የምናመልከው ጌታችን ኢየሱስ ክርስቶስን የሽዋ ብለን ነው። ነገር ግን መስቀልን አርማ ካደረግነው አይሁዳውያን በሙሉ ይጥፉ ማለት ነው። ስለዚህ ምንድነው እነሱን ወንድሜን ስጋ መብላት የሚያሰናክለው ከሆነ አይደለም የሚለው ጳውሎስ የምወደውን ስጋ ልብላው። እኛ መስቀሉ አለ በልባችን እኮ አሁንም የምናመልከው ኢየሱስ ክርስቶስ ነው። እንደተሰቀለ እናምናለን፣ አዳኝም እሱ ብቻ እንደሆነ እናምናለን። ነገር ግን አይሁዳውያንን የሚያባርር ነገር አናደርግም። እንዴ አረብ ሀገር እኮ ነበርን እኔ ግብፅም ሱዳንም ነበርኩኝ። ለእነሱ ስለ መሲሁ ስንናገር እኮ መስቀል እያሳየን አይደለም፣ ከቁርአን አንዳንድ ነገሮችን እየጠቀስን። አሁን ራሱ እስራኤል ውስጥ ስለ ኢየሱስ ስንመሰክር ጌታ ኢየሱስን ታውቃለህ ብለን አይደለም፣ ከነ ሙሴ ነው የምንጀምረው፣ ከነ አብርሃም ነው የምንጀምረው። ስለ መሲሁ እየተናገርን መተን ነው ኢየሱስ መሲሁ ነው በኤርምያስም በኢሳያስም የተነገረው እሱ ነው ብለን ነው እንጂ እንደ ሌሎቹ አይደለም። እና አይሁዳውያንን እናድን ዘንድ ጳውሎስ እንዳለው ሕግ ላላቸው እንደ ሕጉ ነን ቀረብን እንጂ ክርስቲያን የሚለውን ጠልተነው አይደለም። ያ ምክንያቱም እኔም እዛ ተገኝቼ 3-4 ኮንግሬጌሽኖች ጎብኝቻለሁ፣ ለማገልገልም እድል አግኝቻለሁ። እና ተመሳሳይ እምነት አንድ አይነት ስርዓት እየተከተልን ነው ያለ ነው። እና ይሄ አሁን አንተ እንዳስረዳህን ግን ከሕዝቡ ጋር ከመኖር ጋር ተያይዘው ያንን መከተል አስፈላጊ ነው የሚል ይመስለኛል። ምናልባት ዶክተር ወደ አንተ ለምጣና ወደ ተነሳንበት ወደ መጀመሪያው ጋር ልወስድህ ነው። በተለይ ከትንቢታዊ ፍጻሜ ጋር ተያይዘው ከሕዝቅኤል 37 ተነስተው አንዳንዶች የሚያነሱት ነገር አለ። እስራኤል በዙሪያ ካሉት ጋር ሰላምን በመፍጠር ኢኮኖሚያዊ ጥምረት ይኖራታል የሚል ነገር ያነሳሉ። ሕዝቅኤል 37 እሱን የሚያሳይ ነው ብሎ ስለሚያስቡ እና ወደዛ እንሄዳለን። ያስ መቼ ይሆናል? በእኔ መረዳት ሕዝቅኤል 37 የእስራኤላውያን በመጨረሻው ዘመን በእግዚአብሔር ኃይል የመነሳት የማንሰራራት እና የነሱን እድገት የነሱን ተሐድሶ የሚያሳይ ነው እንጂ ከሌሎች አህዛቦች ጋራ የኔሽንስ ጋራ ታደርጋለች የሚል ብዙ እንትን አይሰጥም። ግን እግዚአብሔር እስራኤል ሪስቶር እንደሚያረጋት which is happening የሆነ ያለው አንዱ እሱ ነው። እስራኤላውያን ምናልባትም ካየነው በላይ ከሆነው በላይ ግራንት አሁን ያየነው እስራኤል ፖለቲካል እስራኤል ነው ባይዘው ማለት ብዙዎቹ ገና ወደ ጌታ ስላልተመለሱ፣ የሚቀጥለው እስራኤል ተሐድሶ ግን በመንፈስ የሆነ መለኮታዊ ተሐድሶ ነው። ስለዚህ ያ እስራኤልን ወደ ቀደመቻው ጥሪ እግዚአብሔር አድርጋለው ወዳለው እስራኤል አይነት እግዚአብሔር ወደሚያቀው አይነት እስራኤል ለእግዚአብሔር የሚነሳ ሰራዊት የሆነ እስራኤል በመንፈስ ቅዱስ የሚነሳ ይሄ ያ አጥንቶቹ ያ በባል ያለው አጥንት ስጋ የሚለብስበት መንፈስ የሚገባበት ሰራዊት ሆኖ ምናልባትም በዚህ ሪጅን ውስጥ አንድ ለኢላህያል አገር በመንፈስም በስጋም እናያለን ብዬ አስባለሁ። ከዛ ውጪ እስራኤልን ምናልባት የሚወዳጁት እነማን ናቸው? ቢዝነስ ከእስራኤል ጋር ለመስራት ሲፈልጉ ወይም ሀያል እንደሆነ ሲገባቸው ጀስት ትሪቲ ሊያደርጉ ይችላሉ። ኦልሬዲ አሁን ለምሳሌ
አራት አምስት የአረብ ሀገሮች አርገዋል። ለምሳሌ እንደ ኤምሬቴ ሎች ማለት ነው፣ ባህሬን፣ ሱዳን አርገዋል። ስለዚህ ወደፊት እንዲህ አይነት በጣም ዲፕሎማቲክ የሆኑ ሀገሮች የእስራኤል ሀያልነት እየመጣ ሲሄድ ምናልባት ነጎሼት ሊያደርጉ ይችላሉ፣ ሊታረቁ ይችላሉ፣ ሊፈራረሙ ይችላሉ። እሱ ሊሆን ይችላል። ግን እስራኤል ያለምንም ቅድመ ሁኔታ ግን በእግዚአብሔር ሉዓላዊ ፕሮፌቲክ ቮይስ ሀያል አገር እየሆነ ትቀጥላለች። ኖት በስጋ ብቻ፣ ኖት በፖለቲካ ብቻ፣ ኖት በመሳሪያ ብቻ፣ ኖት በኢኮኖሚ ብቻ፣ በመንፈስ እኔ እሱ ይታየኛል። እኔም ምለው የደረቁ አጥንቶች የሚለው ሁለት ጊዜ ነው እፍበልባቸው ለነፋስም ተናገር የተባለው። አሁን በቂ እንዳለው ከ1948 ጀምሮ የስጋ መቀራረቡ ያ የተበተነ ለ2000 ዘመን ተበታትኖ የነበረ ሰው አሁን አገር ሁና ኔሽን ሆናለች። ሁለተኛው ግን ትልቅ ሪቫይቫል የሚያመጣው ልክ የመጀመሪያው የሐዋርያት ሥራ ምዕራፍ 2 ላይ የነበረው አይነት ተሐድሶ። ምክንያቱም ሁለተኛው ዝናብ ይላል አይደለን? ከመጀመሪያው ዝናብ ይልቅ የሁለተኛው ዝናብ ይበልጣል ይላል። ያንን የተሐድሶ ዘመን የሚያመጡት እንዲያውም ምዕራፍ 37ና አልፈ 38 ላይ ስትሄድ እስራኤልን ለመውጋት ስለሚመጡት ሀያል ነው የሚናገሩ። ዓለም በሙሉ ኢንክሉድ ኢትዮጵያ ምዕራፍ 38 ቁጥር 5 ላይ ቁጥር 4 ጀምሮ እንደዚህ ይላል፣ መልስህም አለው በመንጋጋህም ልጓም አገባብሃለሁ፣ አንተና ሰራዊትንም ሁሉ ፈረሶችና ፈረሰኞችን የጦር ልብስ የለበሱትን ሁሉ ጋሻና ራስ ቁር ሰይፍም ያዙትን ሁሉ ታላቁን ወገን አመጣለሁ ይልና ፋርስና ኢትዮጵያ ፉጥንም ከእነርሱ ጋር ጋሻና የራስ ቁር የለበሱትን ሁሉ ጋሜርንና ጭፍሮቹን ሁሉ በሰሜን ዳርቻ ያለውን የቴ ጋማን ቤትና ጭፍሮቹን ሁሉ ብዙዎቹን ህዝቦች ከአንተ ጋር አወጣለሁ እያለ እስራኤልን ለመውጋት በአንድነት የሚመጡትን የጎግ ማጎግ ስብስብ እናያለን። ይሄ ይሆናል። አሁን ጀምሯል ባይዘው። አሁን በቅርቡ ለምሳሌ በራሻ በቻይና አሰባሳቢነት ምንድን ነው የሚባለው ብሬክስ፣ አሁን እሱ ራሱ ኢትዮጵያ እዛ ውስጥ አለችበት እና ባለፈውም እንደተናገርኩት ኢትዮጵያ እስራኤል ከተመሰረተችበት ጊዜ ጀምሮ አንድ ቀንም በዩናይትድ ኔሽን ውስጥ እስራኤልን ደግፋ ወጥታ አታውቅም። አሁን ኦልሞስት እንደውም ወደ 800 ጊዜ በላይ ይሆናል አጌንስት እስራኤል። ይሄ በጣም ለዚህ ነው እየደጋገምኩ እኔ እስራኤል ኢትዮጵያ የኢትዮጵያ አማኞች መንቃት አለብን፣ መጸለይ አለብን፣ እግዚአብሔር ቅሬታ ያድን ዘንድ እንጂ ይሄ ነገር የማይቀር ነገር ነው። አሁን እንግዲህ ይህን ስብስብ ስታየው ራሱ በጣም የሚያስገርም ነው። እነ ራሻ አሁን እነ ቻይና እነ ተርክ እነ ምናምን እነ ህንድ ምና አንድ ላይ አሁን እነ ኢትዮጵያ እነ ልፉት እነ ሉድ የሚባሉት እነ ሊቢያ ናቸው። እነዚህ ሁሉ አንድ ላይ ተሰባስበው እስራኤል ሊወጉ ይመጣሉ። አሁን እየሆነ ያለው ይሄ ነው። ለምሳሌ አሁን ያለውን ጦርነት እንመልከት። በአሁኑ ሰዓት ወደ ሲሪያ ብትሄድ ሲሪያ ውስጥ አሁን ያለው የጦር ኃይል አሰላለፍ ብትመለከት አንድ ቁጥር ዋና የጦር ኃይል ያለው የራሻ ሶሪያ ውስጥ ነው። ትልልቅ መሳሪያዎች እስራኤልን ባንዴ ለመምታት የሚችል ሊባኖን ውስጥ አለ። ኢራን አሁን እንደምታየው ማንኛውም መሳሪያ እየተሰጠ ያለው ለኢራን እስራኤልን ለመምታት ነው። ራሻ ሁል ጊዜ አጌንስቱ እስራኤል ነው የምታወጣው። ቻይና እና ሳውዝ ኮሪያ ኮሪያ እነዚህ የምታያቸው በሙሉ ሪሊ ቅድም ማቴዎስ 24 ላይ በቂ እንዳነበበው ወደ ፍጻሜው እየተቃረብን ነው፣ እያየን ነው በአይናችን። በተለይ እስራኤል ሆነ ስትመለከት በጣም ነው የሚገርም። በየቀኑ ያለው የጦርነቱ አሰላለፍ ማን ማንን እንደሚደግፍ አሁን እኮ ዘወሊ አገር ስታንድ ሁና የቆመችው አሜሪካ ብቻ ናት። እሷም ቢሆን እንኳን በአሁኑ በዲሞክራት እንትን ላይ እየወላወለች ነበር። ሌሎቹ አውሮፓውያን እሷን እየተከተሉ ነው። እሷ ኖ ስትል ሁሉ ነገር ያቆማል። አሁን ያንን ነው ሪሊ እየጠበቅን ያለ ነው። ምክንያቱም አሜሪካ ራሱ አሁን የድሮ እንትኗ የለም ለእስራኤል ላይ። ምክንያቱም በጠቅላላ ዘመናዊ የሆነው የሶሻል ሚዲያው ሰብአዊነት የሚለው ነገር አዲሱን ትውልድ እንትን ብሎት አሁን በዩኒቨርሲቲ እንደምታየው አንቲሴሚቲዝም በጣም ሀይሊ በጣም የገነነበትና አይሁዳውያን በተለያየ ጊዜ ጥቃት እየደረሰባቸው ነው አሜሪካ ውስጥ። እና የምታየው ምንድን ነው ነገሩ እየተቃረበ እየፈጠነ መምጣቱን እናያለን። ምናልባት እሱ ላይ አንድ ነገር ብጨምር እነዚህ ሀገሮች የሚመሩት በፖለቲካል መሪዎች ነው እንጂ በመንፈሳዊ መሪዎች አይደለም። ኢትዮጵያ በለው የትም ሀገር ማለት ፖለቲከኞች ናቸው ብዙዎቹ መሪዎች፣ ቻይና በለው የትም። የእስራኤል ጉዳይ የእግዚአብሔር ጉዳይ መንፈሳዊ ጉዳይ ነው። ብዙ ሰዎች የፖለቲካውን ንቅናቄ እንቅስቃሴና የፖለቲካውን አቅጣጫ ነው የሚመለከቱት።
አሁን ለምሳሌ በአሁን ሰዓት ይሆን ያለው የሚዲያው ዘመቻውን ካየኸው እስራኤል የምታደርገውን ብቻ ነው የሚታየው ከሚዘገበው ከፖለቲካል አንጻር ከሁማን ራይት አንጻር እና እነዚህ የምናያቸው ነገሮች እንደ ክርስቲያን ግን ደሞ ስናያቸው ሌላ መልክ አላቸው ሶ አገሮች ቢቃወሙ እግዚአብሔር ግን ከነሱ ጋር ከሆነ አይጠፉም ችግሩ ማንንም ተባብሮ ተደምሮ እግዚአብሔር ማሸነፍ አይችልም ስለዚህ እግዚአብሔርና አንድ ሰው ከህዝብ ሁሉ ከአገር ሁሉ ይበልጣል ስለዚህ እኔ ማየው ምንድነው ዓለማት የፖለቲካል እይታቸውን አንድ ያረጉ ለአንድ ጋራ ዓላማ ራሳቸውን ያስተባብሩ ያዋቀሩ ይሄዳሉ በአብዛኛው ከገንዘብ ከጥቅም ጋር የተገናኘ ነው ከፖለቲካል ኢንፍሉዌንስ የተገናኘ ነው መንፈሳዊውን ሳይድ ግን ማየት የሚችለው ክርስቲያን ግን መጸለይን ያለበት መንግስታትም እንደግፍ ከሆነ የእግዚአብሔር ሐሳብ ጋር ልንጣላ እንችላለን ለምሳሌ ተተክታለች አልተተካችም ሚለውን ሐሳብ እንኳን አልተተካችም የሚለው ሰው እና ተተክታለች የሚለው ሰው እኩል አያይም ተተክታለች የሚለው ሰው ይሄኛው ያለው እስራኤል አንድ የሆነ ወንበዴ ግሩፕ ነው መጥፋት አለበት ብሎ ሊያስብ ይችላል ያቱም እግዚአብሔር ጉዳይ የለበትማ አልተተካችም እግዚአብሔር እንደ እስራኤል ነው የሚያቃት ብሎ የሚያስብ የሚያምን ሰው ደግሞ ካለ ስታንዱ ሌላ ነው የሚሆነው ኦኬ በድንዛዜ ውስጥ ናቸው አሁን የሚያደርጉትን ነገር ከድንዛዜ የተነሳ ሊያደርጉ ይችላሉ የተነሳባቸውን በስጋዊ ሊያጠፋቸው የመጣውን በስጋዊ ሊያጠፉ የተነሱበት ሁኔታ ነው ያለው ሶ ጥፋታቸው ሁሉ ልክ ነው እንዴ ልክ ሊሆን ይችላል አይሆንም ህፃን ገለው እስራኤላዊ ልክ ነው ማለት አልችልም ማንም ሰው ልክ ነው ማለት አይችልም ግን ልክ ነው ማለትም ኢሰብአዊነት ነው ልክ አይደለም ብሎ ማለት ደግሞ ሰብአዊ ያረጋሃል ከእግዚአብሔር አጀንዳ ግን ያወጣሃል ስለዚህ አሁን ብዙ ጊዜ ሰብአዊ ነገሮች ባይዘወይ ከእግዚአብሔር ሐሳብ ጋር ይጣላሉ አንዳንድ ጊዜ ስለዚህ ሰብአዊ ጀስቲስ ብለ ስትል እግዚአብሔር ጋር መተህ ደግሞ እግዚአብሔር እኮ ጄጅ ያረጋል ያ በጣም ከባድ ነው አይደለ ለምሳሌ እግዚአብሔር አምላክ ሲፈርድ ሰብአዊነት እንጥሶ ነው ሰብአዊነት ለሰው ነው ሰው ሲኦል በአይድም ነበር እግዚአብሔር እንደ ሰው ያስብ ማለት ነው እግዚአብሔር አምላክ ሰው ሁሉ ወደሱ እንዲመጣ ነው የሚፈልገው ስለዚህ ይሄንን ጦርነት ይሄንንም ሁኔታ የማየት ያለብን እንደ ክርስቲያን በመንፈሳዊ መነጽር ነው ማየት ያለብን አዎ ከኔጌቲቭም ከምራቡም ጎን ከምስራቁም ሳንሆን ከግራ ክንፉም ከቀኝ ክንፉም ሳንሆን እንደ ክርስቲያን በመሃል በጸሎት ነገሩን ማየት ከእግዚአብሔር አንጻር ነገሩን ማየት ከእግዚአብሔር ዘላለም ቅድ አንጻር ነገሩን ማየት ዓለም ሁሉ ስራ ለሚቃወም እግዚአብሔር ምን ይላል ብሎ ማለት የአንድ መንፈሳዊ ሰው ከአንድ ሰው የሚጠበቅ ሪል እይታ ነው ብዬ አምናለሁ ስለዚህ የኛ ድርሻ አይ ቲንክ ዓለም ሁሉ ቢነሳባት ጌታ ጋር መቆም ይሻላል አዎ የቤተ ክርስቲያን ኃላፊነት ጋር መለሳለሁ በተለይ አሁን ዶክተር ስታነሳልኝ ሁሉም እኛም ስናነሳው ሚዲያውም አካባቢት የሚያስቸግረው ነገር አንደኛው ነገር ያው ጦርነት ሲካሄድ ሰዎች ይሞታሉ እኔ እስራኤልን በነበርኩ ጊዜ በእስራኤል በኩል የሆኑትን አብዛኞቹ ነገር ለመመልከት ችያለሁ በጣም አሳዛኝ አሰቃቂ የታገቱ ቤተሰቦችን ለማየት ችያለሁ አካባቢያቸውም ላይ ተጉጂ የማየት ነገር ገጥሞኛል በሌላ በኩል ደግሞ በእስራኤል በመተኩሳቸው ደግሞ የሚጎዱ ልጆች ሕፃናቶችንም እናያለንና አሁን አንተ እንዳልከው ወደዚህም መቆሙም የሚፈጥረው ይመስለኛል ሚዲያ ላይ እና በእግዚአብሔር ምንጽር ብቻ እንደ ክርስቲያን መመልከት ያልከው ነገር ትንሽ አስማምቶኛል ግን አንዳንዶች የሚያነሱት ሐሳብ ለምሳሌ ትምርቶች ሲሰጡ ሰምቼ ነበርና እናንተ እንዴት እንደምትመለከቱት አላቅም በ1948 እስራኤል ሀገር ሆና የተመሰረተችበት ወቅት ነው ከየተበታተኑት ተሰባስበው የመጡበት ማለት ነውና ያ ወቅት አከባቢ የቤተ ክርስቲያን ራሱ ካሪዝማቲክ እንቅስቃሴ በጣም የጎላ ያየለ የመጣበት ነው ሚል ነገሮች ይነሳሉና ይሄ አጋጣሚ የሆነ ነገር አይደለም ሚሉ ሰዎች ገጥመውኛል
በመንፈሳዊ ዓለም ውስጥ ከትንቢታዊ ፍጻሜ አንጻር የሆነ ግብ ያለው ነገር ነው ብለው የሚያስቡ ሰዎች ገጥመውኛልና ይሄንን እንድናንተ እንዴት ታያላችሁ? ምናልባት እኔ ዛ አልደረስኩም። ለምሳሌ እኔ ማምነው ቤተክርስቲያን በቀጣይነት ጌታ ኢየሱስ ከመጣበት ጊዜ ጀምሮ ተመልሶ እስከሚመጣበት በተለይም ከበዓለ ሃምሳ ጀምሮ እስከሚቀጥለው ጌታ መምጣት ድረስ ቤተክርስቲያን መቀጠል ያለባት በሪቫይቫል ነው። ሪቫይቫል መነቃቃት ተሐድሶ የቤተክርስቲያን ቋሚ ልምምድ ነው። ግን ችግሩ ምንድነው? ቤተክርስቲያን የሆነ ጊዜ ሪቫይቫል እናሳና ተመልሳ ወደ ድንግዝግዝ፣ ወደ ድካም፣ ወደ ሃይማኖተኝነት ትመለሳለች። እንግዲህ ይሄ ከሐዋርያት ሥራ 2 ጀምሮ እስከ ዛሬ ያለውን 2000 ዓመት ታሪክ ስናይ ቤተክርስቲያን በተለያየ ጊዜ ሪቫይቫል አይታለች፣ መውረድም መውጣትንም አይታለች። እና ለምሳሌ በእኛ ሀገር እንኳን በ1980ዎቹ የነበረው ከዳር እስከ ዳር የነበረው ንቅናቄ አሁን የለም፣ ግን ይመጣል። ተስፋ የለማ። ስለዚህ ምናልባት እኔ በአጋጣሚ ያ መነሳት ከእስራኤል መመለስ ጋር ተገጥሞ ይሆናል ብያስ። ምክንያቱም እኛ መነቃቃታችን በሲዝን አይደለም፣ በሆነ ጊዜ አይደለም። መሆን ያለበት በቀጣይነት ነው። አሁንም መፈለግ ነው ያለብን። ቤተክርስቲያን አሁንም መነቃቃት መፈለግ ነው ያለባት። አንዳንድ ጊዜ ግሎባል ንቅናቄ ይሆናል፣ አንዳንድ ጊዜ ናሽናል ይሆናል። በእርግጥ በአብዛኛው ፐርሰናሊ በየጊዜው ሊሆን ይችላል። እና ምናልባት እንደዛ አይነቱን አይዲያ አንዳንድ ሰዎች እንግዲህ የተለየ መረጃ ኖሯቸው ሊሆን ይችላል ወይ ጌታ ተናግሯቸው ሊሆን ይችላል፣ አልቃወምም። ግን እኔ እንደውም የምለው ሪቫይቫሉ የዛን ጊዜ ከመጣ እንደውም ምልክት ነው ነው የምለው። የእስራኤል መመስረት ለሪቫይቫሉ እንደውም በጣም ኢምፖርታንት የሆነ ቁልፍ ነው ብዬ ነው የማስበው። ወደ ኦሪጂናሉ ተመለሰች ማለት። ቅድም 37ን ጠቅሳል። እነዚህ የደረቁ አጥንቶች ተበታተኑ። እጅግ ነው የሚለው፣ እጅግ ደርቀው ነበር። 2000 ዓመት ነው። 2000 ዘመን ራሱ አለመጥፋቱ፣ ሃይማኖቱ አለመጥፋቱ፣ ቋንቋው አለመጥፋቱ፣ ኢማጅን በዚህ ሁሉ መከራ እያለፉ እና የእግዚአብሔርን ዓላማ እዛ ላይ ታያለ። ስለዚህ እኔ እነሱ በሚሉት ሀሳብ እኔም አልስማማም ማለት አልደረስኩበትም እኔም እንደበቂ። ግን ከሆነም እንኳ አንድ ጸሎት ኤፌሶን ላይ ጳውሎስ የጸለየው ጸሎት በጣም የሚያስገርም። ኤፌሶን አንድ ላይ ምን ይላል መሰለ? ኤፌሶን ምዕራፍ 1 ላይ ቁጥር 17 ላይ እንዲህ ይላል፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመግለጥን መንፈስ እንዲሰጣችሁ ለምናለሁ ይልና ቁጥር 18 ላይ እንደዚህ ይላል፣ ይህም ይላል የልባችሁ አይኖች ሲበሩ የመጥራቱ ተስፋ፣ ልብ በል የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ እያለ ይናገራል። ከላይ ከምዕራፍ 1 ቁጥር 1 ጀምሮ ስለ ሰማያዊ በረከት እግዚአብሔር አምላክ እንዴት እንደባረከ። ይህ የሰማያዊ በረከት በማን በኩል ነው የመጣው? በአብርሃም በኩል በኢየሱስ ክርስቶስ የመጣ ነው። ያምኑ እንኳ ስቲል የእግዚአብሔር የጥሪ ዓላማ ቤተክርስቲያን አልገባትም ነበር። ስለዚህ ነው ጳውሎስ ይጸልይ ነበር ሌት ተቀን። አሁን ቅድም በእውነት ዶክተር በቀለ በደንብ አስረድቷል። አማኞች አሁን ተቀላቅሎብናል ሁሉ ነገር፣ ፖለቲካውም ይሄ ሰብአዊ መብት የምንለውም አንድ ላይ ስለተቀላቀለ ቤተክርስቲያንም። ስለዚህ ተመልከት፣ ሪቫይቫሉ የለም። እኛ ራሳችን አይምሯችን ኔጌቲቭ ነገር በመስማት ነው ደስ የሚለው። እኔ ይገርመኛል፣ ዜና ስትከፍት አሁን እዚህ አንድ የሆነ ነገር ብናገር ኔጌቲቭ የሆነ ነገር ያንተ እንትን በአንድ ጊዜ ላይ ነው የሚደርሰው። ይገርመኛል። በቃ አሁን እና ጨምርበት አልደረስንበት ነው የሚለው ይዘ የሰው ምን ያህል በጨለመው ዓለም ውስጥ አብረን እንደገባን ነው የምታየው። ግን ቤተክርስቲያን ከዚህ ሀሳብ ወጥታ የእግዚአብሔርን አጀንዳ የህልውናውን በሰማይ ያለውን የክብሩን የመንግስቱን መንግስት ትምጣ እኮ ነው። ያንን ለማምጣት መታገል ሲገባን አሁን ግን እኛ ከምድሩ መንግስት ጋር አብረን ሁነን ፈራጆች ሁነናል። አትፍረድ የሚለውንም ረስተነዋል። እና እኔ
አሁን ደግሞ የሚለው ጳውሎስ እንደጸለየው ለቤተ ክርስቲያን ሊጸልይላት የሚገባ የልቦ አይኖች እንዲበሩ ነው። የአይናችን ያያል፣ ነገር ግን የውስጥ አይናችን ግን ከእግዚአብሔር ሐሳብ ወጥቷል እና እንደዛ ቢሆን መልካም ነው ላለሁኝ። በጣም አመሰግናለሁ ሁለታችሁንም። ዶክተር ወዳንተ ለመለስና በተለይ ከቤተ ክርስቲያን ኃላፊነት አንጻር አንዳንድ ነገሮችን አስቀምጠን መሄድ ያለብን ይመስለኛል። ብዙ ነገር ተመልካቾች እስካሁን ከወሰዱት ውስጥ እየተጠቀሙ ነው ብዬ ተስፋ አደርጋለሁ። ግን እንደው ከዚህ እንቅስቃሴ አንጻር ከዘመን ፍጻሜም ከእስራኤልም አካባቢ ከሚካሄዱ ጉዳዮች አንጻር የቤተ ክርስቲያን ኃላፊነት ምንድን ነው? ቤተ ክርስቲያን በተመለከተ ኢትዮጵያዊ ስለሆንን መጀመሪያ ስለ ከኢትዮጵያ እንነሳ። አሁን በኢትዮጵያ ወቅታዊ ሁኔታ በነበረው ባለፉት 3 4 አመት ወይ 5 አመት 6 አመት በነበረው ሁኔታ ውስጥ ክርስቲያኖች የት ነበርን ብለህ ዝም ብለህ ተነስ። በጣም ያሳዝናል። ዘረኞች ሆነን ያንዱ ዘር ሲጎዳ ሌላው ደስ ይያለው፣ ሌላው ሲሞት ሌላው ደስ ይያለው። አሁን ያለንበት እስከዛሬ ድረስ እንደ ክርስቲያን በእግዚአብሔር ልብ ውስጥ ያለውን ነገር ነው ማየት ያለብን። የአንድም ሰው መሞት የሁላችንም ሀዘን መሆን አለበት እና በአግራችንም ሁኔታ እንኳን ቢሆን እንደ እግዚአብሔር ቃል መጸለይ፣ ማንባት፣ ማዘን እና ከሚያለቅሱ ጋር ማልቀስ ይገባን። በዘረኝነት ተከፋፍለን አንዱ አንዱን የሚደግፍበት አንዱ አንዱን የሚቃወምበት ሁኔታ ላይ ነው ያለነው up to this point። ይሄ ደግሞ አገራዊ ሁኔታ አስፈተን ሌሎች አገሮች እስራኤልን፣ ፍልስጤምን፣ ያለውን የራሻና የዩክሬንን ሁሉን ያየን እንደሆነ ቅድም ፓስተር እንዳለው አሁን ሚዲያውን በቃ ያሽከረክረ ያለው ህዝብን ያሽከረክረ ያለው ቅዱሳንን ሳይቀር ሁሉን እኩል ያናወጥ ያለው የሚዲያው ነው። በተለይ ብሬኪንግ ኒውስ፣ እነዚህ ብሬኪንግ ኒውስ ብዙዎቻቸው ኔጌቲቭ ናቸው። ክርስቲያኖች ሲያዩትና ሲሰሙት አጣርተው በደንብ አይተው ለመጸለይ ቢያንስ ሊጠቀሙበት ይገባል። ግን ሰምተው አንዳንዶቹ አንዱ ላይ ደማቸው የሚፈላ ከሆነ የእግዚአብሔር አቋም አይደለም። ምንም ሊሆን ይችላል፣ ምንም ሊከሰት ይችላል። አንዳንዴ ለምን ምን እንደሆነ ላይገባን ይችላል፣ ከእኛ አቅም በላይ ሊሆን ይችላል። እኛ ግን የምንወስዳቸው ሰዋዊ ውሳኔዎች፣ ሰዋዊ ምልከታዎችና ፍርዶች ለኛ በእግዚአብሔር ፊት ሊያስፈርዱብን ይችላሉ። ክርስቲያናዊ አቋም ይሄ አይደለም። በሁሉም ሁኔታ ውስጥ ቆም ብለን ማየት ያለብን መጸለይ ያለብን እግዚአብሔር ቢሆን ምን ያረጋል የሚለው ነው። ምክንያቱም እኛ እግዚአብሔር ልጆች ነን። መሸከም ያለብን የጌታ ልብ ነው፣ የጌታን አቋም ነው። እና ደግሞ በማይገቡን ጉዳዮች ውስጥ መጸለይ፣ ምህረት መለመን ይጠይቃል። አሁን በእስራኤል ጉዳይ የቤተ ክርስቲያን አቋም መሆን ያለበት እኔ ፍልስጤምን መደገፍ ወይ መቃወም፣ እስራኤልን መደገፍ ወይ መቃወም ሳይሆን በሁለታቸው መካከል የእግዚአብሔር ሐሳብ እንዲያሸንፍ፣ እንዲታረቁ፣ ሰላም እንዲሆን፣ እስራኤልም እንዳትጠፋ ምክንያቱም የእግዚአብሔር አጀንዳ አለባት፣ እስራኤልም ደግሞ በደንዛዜ ውስጥ ሆና ሌላውን ሕፃናትና ሴቶች እንዳይገሉ እግዚአብሔር ለመሪዎቿ ጥበብ ማስተዋል እንዲሰጥ ቢቻል ጦርነቱ እንዲቆም፣ በዛ ሰፈር ያለው ደም የሚያፈሰው አሰራር እንዲፈርስ እንዲያቆም፣ እንደ ክርስቲያን በጣም ቅዱስ ግራውንድ ይዘን መጸለይ አለብን ብዬ አስባለሁ። አሁን እየሆነ ያለው ግን እሱ አይደለም። የአልጀዚራ እስራኤልን ተቃውሞ እንዲያረገች ብሎ የሚናገር ከሆነ ወዲያውኑ ወጥተው እስራኤላውያንን መጥፋት አለባቸው ብሎ የሚያስቡ ሰዎች ፖለቲካል እና የሚዲያ ፕሮፓጋንዳ ይዟቸው ሄደዋል። የእግዚአብሔር ሐሳብ አይደለም። ስለዚህ የኔ ለሁላችንም፣ ለራሴም፣ ለቅዱሳን፣ ለቤተ ክርስቲያን የእኛ ቅዱስ ግራውንድ ነው መሆን ያለበት። ቅዱስ ግራውንድ ደግሞ መቃወምም መደገፍም አይደለም፣ መጸለይ ነው። እና እንዴት እንደምንጸልይ ደግሞ ጌታ ይምራን። መማለድ አለብን፣ ጦርነቱ እንዲቆም እግዚአብሔር መጠየቅ አለብን። በዚህ መሃል የሚጠፉ ሰዎች እንዳይኖሩ እግዚአብሔር የሰላሙ አምላክ የጦርን ሽሮ ጠብን ሽሮ ሰላም እንዲወርድ መጸለይ አለብን። ቅድም ፓስተር አንስተዋል፣ በጣም ብዙ ሀገሮች እየተባበሩ አሁን እስራኤል ለማጥፋት ከፍተኛ የሆነ ዝግጅት ነው ያለው። እስራኤል ብትጠፋ አትጠፋም፣ እርግጥ ብትጠፋ
ወይም ለማጥፋት የሚነሱ ሰዎች ውጊያቸው ከእግዚአብሔር ጋር ነው። ሽፋኑ ግን ሰብአዊ መብት ነው። እንትን ፍልስጤምን ፍልስጤምን ለመደገፍ ይሄ መጥፋት የለበትም ማለት እነዚህን ደግፎ ይሄ ማጥፋት ዞሮ ደግሞ ይሄን የሚደግፍ ደግሞ ይሄን ያጠፋል። ስለዚህ ይሄ የኮንፍሊክት ስካሌሽን ወይም ደግሞ ሳይክል ይቀጥላል፣ በቀል ይቀጥላል ለዛ ከሆነ እና ስለዚህ በቀሉ መስበር ምህረት እንዲሆን መጸለይ ስፔሻሊ ደግሞ ለእስራኤል በጣም አቴንሽን ያስፈልጋል። በዚህ ጥፋታቸው ሁሉ ውስጥ እንኳን እግዚአብሔር አድርጉ ባይላቸው ስቲል እግዚአብሔር ህዝብ ናቸው። ቢሳሳቱም ስቲል እግዚአብሔር ህዝብ ናቸው ማለት እግዚአብሔር ሊያጠፋቸው አልፈለገም። ስቲል የመጨረሻ ፕሮግራም አለባቸው። ግን የተሳሳተው ሳይ እንዳይወሱ የተሳሳተን እንዳያረጉ ለነሱ መጸለይና እንዲመለሱ ለንሳ እንዲበቁ በእግዚአብሔር ፊት ለነሱ መጮህ የቤተክርስቲያን ድርሻ ነው ላለው። ቢኮዝ በነሱ ተባርከናል መልሰን ልንባርካቸው መልሰን ከድንዛዜ ልናወጣቸው ይገባል እንጂ በድንዛዜያቸው ላይ ያለምረት ወደ ሲኦል እንዲሄዱ መፍረድ የለብን። ጌታ ይባርክ። እኔ በእድሜን እንዳትቆጥሩት እንጂ ጃንሆይ ሲወርዱ ትንሽ አቃለሁ። ያ ጃንሆይ እኮ አልክ ቆጥረናል ሲወለዱ ሳይሆን እና ወንጌል ከሳቸው ጊዜ ጀምሮ እየተገፋ አማኞች እየተደበደቡ የነበረበት ነው። በደርግ ደግሞ ባሰ። እኔ እዚህ ነበርኩ አዲስ አበባ ላይ በ1977 ተግባረ ድማር ነበርና እግዚአብሔር የለም የሚባል ፕሪንሲፕል መጥቶ እኔ በትምህርት ቤት ሁሉ እንደውም ኦርቶዶክስ ዲያቆን ነበርኩኝ። በዛ ብዙ ስደት ደርሶብኝ ነበር። ወደ መጽሐፍ ቅዱስ ጥናት ስንሄድ ማጭድ እናንተን መጽሐፍ ቅዱሳችን ላይ አርገን ልክ የማርክስ ሌኒስ መጽሐፍ አስመስለን ነበር እና በዛ ስደት ጊዜ የነበረው የእግዚአብሔር ኃይል ይሄ ዘር የሚባል ነገር የለ፣ የትመጣ የትገባ የሚባል ነገር የለ፣ ሁላችን አላማችን ጌታንና ጌታን ብቻና ለምድሪቱ መጸለይ ነበር። እውነተኛ የሆነ ጸሎት ስለነበረ ይገረሰሳል ያልተባለው ያ ኃያል የደርግ ጦር በአንዴ ብትንትኑ ወጥቶ በባዶ እግራቸው እነዚህ ሰዎች መጥተው የኢህአደግ መንግስት ገባ። ያ ሲመጣ የዛ ጸሎት መልስ የሆነው ፍሬ ለአማኞች ነፃነት ሲመጣ አይተነው ተሰምቶ የማይታወቅ በኢትዮጵያ ታሪክ ውስጥ ለወንጌላውያን ወይም ለወንጌል አገልግሎት ታይቶና ተሰምቶ የማይታወቅ ነፃነት ሲመጣ አቢዩዝ ማድረግ ጀመርን፣ አልተጠቀምንበትም። ከዛ በኋላ እንግዲህ አሁን በቤተ ክርስቲያን ውስጥ እንደምታየው ምን ያለፉት ጠቅላይ ሚኒስትር መለሰ እንኳ ሃይማኖቶ ምንድን ነው ሲባሉ የድሮ ምን መሆን ነው የሚፈልጉ ሲባሉ የድሮ ጴንጤዎችን ነው ቢሆንልኝ አሉ። የአሁኑ ጴንጤዎች ፍርድ ቤታችን ሞልተውታል አለ። ታሰምቶ ታይቶ የማይታወቅ ስለ ጋብቻ ብትል አይደለ ማሬጅ በጣም በጣም የወረደበት በቤተ ክርስቲያን ውስጥ ነው የምልህ። እና ከዛ አልፎ ደግሞ እግዚአብሔር ደግሞ በቅርብ ጊዜ እግዚአብሔር አለ የሚል ሰው ደግሞ አመጣ ወደ ቤተ መንግስት። እኔ እንደ ስቃያስ ይመስለኛል በቤተ መቅደስ እንትኑን ማጽዳት ማደስ እና ያ ደግሞ ሲሆን የበለጠ እጅ ለእጅ ተያይዘን ተቀራርበን በዓለም ላይ ያለውን ነገር መምታት ስንችል ሲገባል። አሁን በሚዲያ ተመልከት፣ እኔ አንዳንድ ጊዜ እስክሰቀቅና ጴንጤ ነኝ ማለት እስካፍርና እስክሰቀቅ ድረስ በሚዲያ እርስ በርሳችን የምንወነጃጀው አንዱ አንዱን ይወነጅላል። ገላትያ ላይ ያለው እርስ በርሳችሁ ብትጠፋፉ ብትነካከሱ እንዳጠፉ ተጠንቀቁ የሚለውንም ረስተ ነው እዛ ላይ ነው ያለ ነው። ሳማው የኢትዮጵያ ጉዳይ እኔ ጥሩ ሚሞሪ የለኝም። ኢትዮጵያ ላይ በህፃነት በ18 ዓመት ይህችን ምድር የለቀኳት የ18 ዓመትም የመከራ ዘመን ነው የነበረው። ግን ሳማው በጣም ትልቅ ሸክም አለ ለዚች ምድር እና እግዚአብሔር እኛን ከሰሜን ወደ ራሱ ሲጠራን ለዚች ምድር ምናልባት እንደነ ዮሴፍ እንደነ ዳንኤል እንደነ ኢያሱ እንደነ ነህምያ ምናልባት ለምድሪቱ የሆነ ነገር ለማድረግ እግዚአብሔር ይጠቀምብን ይሆናል በሚል ነው። ከዛ ከሞቀ ቤታችንም እየመጣን አንዳንድ ጊዜ እዚህ እንትን የምናደርገው እና እኔ አሁን የምንለው ቤተክርስቲያን ብትመለስ ይሻላል ነው የምለው። ወደ ፖለቲካው ዓለም ስንሄድ ተመልከት፣ እኛ አሁን በሌላ በኩል እንደም የሰማይ ዜጎች ነን ነው የምንለው አይደለም። ሰውን በክርስቶስ አውቃለሁ ስንሰብከው በጣም ቀላል ነው። ግን
ትንሽ ነገር ሲመጣ ደግሞ በጣም አይተናል ባለፈው 2-3 አመታት ኢቭን ባለፈው በትግራይም በነበረው ጦርነት ያ ሁሉ የሚፈሰው ደም የኛ እጅ አለበት። ግለቱም እኛ ብንለምን እኛ ከጌታ ጋር ብንስማማ እግዚአብሔር በመንግስቱ ላይ ሰላምን ያመጣል። እኔ የፖለቲከኞች ችግር ነው ብዬ አላምን። እግዚአብሔርማ ምልክት እንዲሆነን ብሎ እኮ እግዚአብሔር የለም በተባለበት አለ የሚል መጽሐፍ ቅዱስ ቤተ መንግስት ውስጥ የሚያስገባ ሰው አመጣ አይደል እንዴ? ነገሩ ደና ተጀመረ ተብሎ ሲንቀሳቀስ የነበረው አሁን ደግሞ ወርስ ተሆነ እና እኔ ቤተክርስቲያን ዋንም ነው ፍርድ አለ ፍርድ አለ። ለካውን ቅድም ጽዋው ሲሞላ እግዚአብሔር እንዲያረጋ አጥፋቸው እንደተባለ ከእግዚአብሔር ቤት እኮ ፍርድ ይጀምራል ነው የሚለው እንዴ? ያያየንም ነው በእውነት አሁን በተለይ በነቢያት አገልግሎት እንዲመጣ በጣም ነው የጸለይ ነው በእውነት ነው ምልህ። ግን እንደዚህ አቢዩዝ እንዲደረግ አይደለም። ሰውም አሳማው ይሄ የጥንቆላ እንትን በቃ አብሮ ከዘርዘራችን የመጣ ነገር ስለሆነ እንዲደረግላል እንዲሆንላል ሲባል በጣም ነው። አሁን አንዳንድ ጊዜ ሰብኬ ሰውር የእግዚአብሔር ሰው ቃል አውጣብኝ ይሉኛል። ከየት ላምጥች ላውጣው? እውነቴን እኮ ነው ምልህ። ቅድም የሰማችሁት ቃል እዛ ላይ የነበረው ያ ነው የእግዚአብሔር ቃል። ለእናንተ ከየት አምጥች ነው የማወጣው? አይ ሮንግ የሆነ ትምህርት ገብቷል ወደ ቤተክርስቲያን። ይሄ ደግሞ ልክ እስራኤላውያንን ከእግዚአብሔር ሐሳብ ለማውጣት ልክ ኤርሚያስን ግባናይ ምን ያደረጉ እንደሆነ ለሞሎክ ሲሰግዱ አይደለ እንዴ? እኔን የሚያስከፋ የሚያሳዝነው ከዚህ ባሰ ደግሞ ታያለህ ይላል። ወደ ቤተ መቅደሱ ያስገባ እንዳሳየው በቤተክርስቲያን ውስጥ እንዲህ አይነት ትልቅ ችግር አለ። ንስሐ ካልገባን ካልተጸጸትን አሁን ይሄ የምናየው እልቂት የዘር ይመስለናል እንጂ የአጋንንት አሰራር ከኛ ድካም የመጣ ውጤት ነው። እና ቤተክርስቲያን ብትመለስ አንዱ እኮ መንግስት ትምጣ አይደለ? እና የእግዚአብሔር መንግስት እኮ በዕብራውያን ላይ ሲናገር ምዕራፍ 12 ላይ እኮ እልፍ አላፋት ወደ ተሰበሰቡበት ወደ ጽዮን ደርሳ እልፍ አላፋት አይደለም ጥቁር እዚያ ኦሮሞ አማራ ትግሬ ምናምን አይደለም እልፍ አላፋት ኤዥያው ዩሮፑ አይደለም አሜሪካው ጥቁር ምኑ አንድ ላይ ተሰብስቦ ጌታን የሚያመልክበት ቦታ ደርሳቸዋል። ያንን ለማምጣት ነው እኛ እዚህ የተቀመጥነው። እኔ ቤተክርስቲያን ከዚህ ከፖለቲካው ዓለም ከሶሻል ሚዲያው ብትወጣ እኔም ራሴ ሳማው ተወስጄ ነበር። እኔ አሁን ነፃ ነኝ እያልኩ አይደለም። አዎ አንዳንድ ጊዜ ይወስዳል፣ ግን በጣም አበዛ ነው። እኛ እኮ አሁን ወዲያውም ከእንቅልፍም ስንነቃ ዩቲዩብ ውስጥ ነው የምንገባው። እንዳልኩ ነገቲቭ ነገር ነው የማረከን ያለ። ለእግዚአብሔር ነገር ለአንድ ሰዓት ለ15 ደቂቃ ለመጸለይ ኃይል የለንም። ኃይል ያለን ነገቲቭ የሆነ ነገር ለመስማትና ለማሰራጨት ነው። ይሄ በጣም በጣም ጥንቃቄ ይጠይቃል። ለዚህ ነው ጌታ ራሱ ምን አለ? ከምትሰሙትና ከምታዩት ተጠንቀቁ። አይናችን፣ ጆሮአችን፣ አፋችን መጠበቅ አለበት። እጃችን መጠበቅ አለበት። አማኞቹ ነው በስልጣን ላይ ያሉ ሰዎች ይሄ መቆጠብ ሊቆርጠው ይችላል ጌታ ይኔበር ነው። ቋሚ የሆነ መንግስት የለም፣ ጌታ ብቻ ነው። ስለዚህ እኔ ለቤተ ክርስቲያን ይህንን ነው አደራም ነው። ከወቅታዊውን ሁኔታ አይተን እንደ ሀገራችንም እንደ እስራኤልም የዓለምንም ነጸብራቅ ሰፊውንም ዓለምንም አይተን እንደ ቤተ ክርስቲያን ኃላፊነት አለብን፣ ኃላፊነታችንን እንወጣ የሚል ነገር አንስታችኋል። ሁለታችሁም ትልልቅ ተቋም ነው የምትመሩት፣ ትልልቅ አገልግሎት ነው ያላችሁ። ከጉዞ መካከል ነው የያዝኳችሁ። 2-3 ቀጠሮ እያደረግን ሁለታችሁን በጋራ ለማግኘት ማለት ነው። እና እጅግ አድርጌ በጣም አመሰግናለሁ። ተመልካቾች ብዙ ነገር እንደተጠቀሙ ተስፋ አረጋለሁ። በመጨረሻ ግን ያው እኔ ጥያቄ ስላለቀ የእናንተ ግን የሆነ ነገር ካለ እድሉን በመቻች ጥሩ ነው ብዬ አስባለሁ። እና ዶክተር ካንተ ልጀምር። በመጀመሪያ ደረጃ እንዲህ አይነት ጊዜ ደግሞ ይዘን እንድናወራ በተለይም በሀገራችን ሁኔታ፣ በእስራኤል ሁኔታ፣ በአብርሃም እምነት ዙሪያ እና በተለይ በቤተክርስቲያን ልኖራት በሚገባው እይታ እንድናወራ ጊዜ ስለሰጠህን በጣም አመሰግናለሁ። እኔ በእውነት ደስ ብሎኛል። በተለይ ይሄ ምናልባት ቶት ፕሮቮኪንግ ሊሆን ይችላል። ይሄ እንደ ወደፊት ብዙ የተብራሩ ነገሮችን የምንነጋገርበት ምናልባትም 2-3 ጊዜ ስልጠናዎችንም ሰጥተናል እና በዚህ ጉዳይ ላይ ፎረም ለማዘጋጀት ዲስከስ ለማድረግ ትምህርቶችንም ለማዘጋጀት ፈቃደኛ ነኝ፣ ወይም ደግሞ አብረን ጥያቄዎች ከተጠየቁም ለመመለስ ፈቃደኛ ነኝ። በተረፈ ግን መጽሐፍ ቅዱስ እናንብብ፣ እንጸልይ፣ ጌታ ይረዳናል። እኔም ጌታ ይባርክ። በጣም ነው የምናመሰግነው በእውነት ልብህ በጣም ለቤተ ክርስቲያን መነሳትና ወደ እውነተኛው ነገር ቤተ ክርስቲያን እንድትነቃ የማንቂያ ደወል ነህ አንተና
በጣም እናመሰግናለን በእውነት ጌታ ይባርክህ እንድድስ ለሰጠህን። እኔና በተለይ ዶክተር በቄ ያዘጋጀው አለ ይሄንን የአብርሃም ጥሪ በሚመለከትና ይሄንን በተከታታይ ኢትዮጵያ ውስጥ እናደርጋለን። ከዚህ ቀደም አዲስ አበባ ላይ አርክ ያለሁኝ ለወደፊቱ ጌታ ቢፈቅድ እንደም ጃንዋሪ ላይ እንደዚህ አንዳንድ ፕሮግራሞች እናስባለን ከሐዋሳ ጀምሮ። ዋናው ዓላማችን የዘንዶውን ራስ ቀጥቅጠ ለኢትዮጵያን ምግባቸውን ሰጣቸው የሚለው ባህር ዳር ላይ የዘንዶው ራስ የአባይ መነሻዛ ነው ያለ ብለን ነው ምናምነው እንደ አማይ። ለምን አባይን ያህል ነገር ጣናን ያህል ነገር ዛቁጭሎ አባይ ባህር ዳር ውሃ የለም ጎንደር ውሃ የለም። እና ይሄ የአይምሮ መያዝ ነው። ይህን መጥፋት ማስወገድ የምንችለው ቤተ ክርስቲያን ናት። እና እኛ ደግሞ እዛው ተወልደን እዛው ያደግን ሰዎች ምድርቱ እንድትፈወስ ልክ ኤልያስ መሰዊያውን እንዳደሰው መሰዊያው እንደውም በዕብራይስጡ ፈወሰው ነው የሚለው። በኤልዛቤል ግልሙትና 3 ዓመት ተኩል ዝናብ በተዘጋ ጊዜ ኤልያስ ያደረገው ማዝቢያውን ራፓ ነው የሚለው ፈወሰው ነው የሚለው። እና ያንን ፈውስ ለማምጣት ወደዛ ነው ራያችን። ምክንያቱም ሰሜኑ ላይ ያለው ችግር ከተፈታ የኢትዮጵያ ችግር ይፈታል። እንደ ኢትዮጵያ አይነት ወይዘር እንደ ኢትዮጵያ አይነት አፈር እንደ ኢትዮጵያ አይነት ውሃ ያለበት ዓለም የለም። እኛ ብዙን ዓለም አይተነዋል። የተስተካከለ በአንድ ልብስ ዓመት መልበስ ትችላለህ። አሜሪካ ብትሄድ 4 ጊዜ ነው ልብስ መቀየር ያለብህ በዓመት ውስጥ። እና ይህንን የመሰለ የምድር ገነት እግዚአብሔር ሰጥቶን የአይምሮ ድሃዎቹን ቤተክርስቲያን ደግሞ ታመመች። እና አሁን ቤተክርስቲያን ፈውስ ያስፈልጋታል። ፈውሱ የሚመጣው ከፖለቲከኞች አይደለም። ፈውሱ የሚመጣው እርስ በርሳችን ስንዋደድ፣ እኔ አንተን ስቀበልህ፣ እኔ ወንድሜን ስቀበለው፣ ሰውን የማውቀው በክርስቶስ ነው ማለት ስንጀምር ነው። ያንን ስንጀምር የጌታ ምሕረት ወደኛ ይመጣል፣ ሪቫይቫሉ ይፈልቃል። ከዛ በኋላ እውነተኛ ታድሶ ለምድሪቱ ይመጣል። እና ይህንን አሁን ደጋግሜ የምለው በዚህ ነገር ላይ እንበርታ ነው። ጌታ ይባርክ። በጣም እጅግ አድርጌ አመሰግናለሁ። ያው ዶክተርም እንዳለ ግንኙነታችን እዚህ ጋር አያቆምም፣ ሰፊ ነገር ነው የምናነሳው። ስለዚህ ጥልቅ የሆነ ነገሮችን ይፈልጋል። በቀጣይ ጊዜ ወስደን እንመካከራለን ብዬ ተስፋ አደርጋለሁ። ስልጠናዎችም እንደዚህ ፓናሎችንም ለማዘጋጀት እኛም እንቅስቃሴ ስለሚኖር አብረን የምንሄድበት ነገር እናመቻቻለን። ያው ዶክተርም ደግሞ የምትመራው ትልቅ ተቋም ነው የግሎባል ዲሳይፕልስ። ስለዚህ እሱንም አስመልክቶ ደግሞ ትንሽ ነገር የምትልበትን ምድል በቀጣይ ተገናኝተን እናመቻቻለን ብዬ ተስፋ አደርጋለሁ። ያው ቅርብ ቀን ወደ የሀገሮቻችሁ እና ወደ የሚኒስትሪዎቻችሁ ስለምትሄዱ እጅግ አድርጌ አመሰግናለሁ። እሳቸው እንግዲህ ለጊዜው እዚሁ ናቸው። ስለዚህ ያው መልካም እንዲገጥማችሁ እመኛለሁ። እጅግ አድርጌ አመሰግናለሁ። ጌታ ይባረክ፣ ልባርካችሁ። ይሄ የዕብራይስጥ በረከት ኢምፖርታንት ነው። ዘኍልቍ ምዕራፍ 6 ላይ ያለው ለሙሴ ሕዝቤን እንዲህ ብለህ ባርከው የሚለው ባይዘወይ የእስራኤል እንደዚህ ሁሉ ለመባረክ ምንጩ ያ ነው። ምክንያቱም ከዚህ በረከት በኋላ ለሕዝቤ እገኛለሁ ስላለ ከእግዚአብሔር የወጣው በረከት ነው ይሄ። እና በሱ አድማጮችህንም ይህንንም ቦታ ልባርክልህ። በጣም በደስታ ተመልካቾች አብራችሁ በረከት እንድትቀበሉ አሜን። ይባርከህ አዶናይ በይሽመረሃ ያኤር አዶናይ ፓና በለኻ በይሆኒሃ ይሰ አዶናይ ፓና በለኻ በያሲም ለሃ ሻሎም። ኤሎሂም ይባርካችሁ ይጠብቃችሁም፣ ኤሎሂም ፊቱን ያብራላችሁ ይራራላችሁም፣ ኤሎሂም ፊቱን ወደ እናንተ ያንሳ ሰላምን የሚስጣችሁ። ሁልጊዜ ልብሳችሁ ነጭ ይሁን፣ ቅባትም ከራሶቻችሁ ላይ አይታጣ። ዘራችሁ የጠላት እንደ ጅውረስ የረገጣችሁት ይወረስ። የእጆቻችሁ ሥራ ይባረክ፣ የኤሎሂም ክብር ይቅደማችሁ፣ የኤሎሂም ሞገስ ይከተላችሁ። ፍሬያማ ሁኑ፣ ለምልሙ በሸም የሸዋ በኢየሱስ አሜን። ህዝቡም አለ ቴንክ ዩ በጣም ጅጋር እናመሰግናለን። የኔ ተመልካቾች እንግዲህ ድለኞች እየሆኑ ነው። በተከታታይ እንዲያነብሩ አኪዎች እየመጡ ነው እና አጋጣሚ አይመስለኝም የሆነ ነገር ይኖራል። ቴንክ ዩ በጣም ስትከታተሉ የቆያችሁት ኪያ ሾው ነው። በመግቢያ ላይ እንደነገርኳችሁ ኪያ ሾው ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍ ፕሮግራም ነው። ኤክሌሲያ ሚዲያን ሰብስክራይብ በማድረግ ኪያሾንና ሌሎች ፕሮግራሞችን መከታተል እንድትችሉ አደራ ማለት ፈልጋለሁ። በተለይ የደወሉ ምልክቱን ብትጫኑ ፕሮግራሞች ወዲያውኑ ሲጫኑ ቶሎ እንዲደርሳችሁ ስለሚያደርግ ማለት ነው። ከራባይ ኮከብና ከዶክተር በቄ ጋር ያደረግነው ቆይታ ይህንን ምስል ነበረ። ሀሳቡ እንደወደዳችሁ ተስፋ አረጋለሁ። እንደተማራችሁበት፣ እንደተጠቀማችሁ
ሐሳብ ኮሜንት ምክር ካላችሁ በኮሜንት መስጫው ላይ እንደዚሁም ስክሪኑ ላይ ባለው አድራሻ ብትልኩልን በቀጣይም በመናገርጋቸው ቆይታዎች ላይ ልንዳስሳቸው እንችላለን ማለት ነው። መልካም ጊዜ ይሁንላችሁ።